ሸገር ካፌ ሸገር ካፌ ሸገር ካፌ ተናስተልና አድማጮቻችን በሸገር ካፌ ባብዱ ወንበር ላይ እንገኛለን። አብዱ እንዴት ሰነበት? እንደምን ሰነበትሽ ማዛ? እንደምን ሰነበታችሁ አድማጮቻችን? እንኳንም አደረሳችሁ። የዛሬው ውይይታችን ጠቅላይ ሚኒስትሩ ከመምህራን ጋር ባደረጉት ውይይት ላይ ያተኩራል። አብዱ እግረ መንገዳችን አንዳንድ ምናነሳቸው ጉዳዮች ይኖራሉ። የጠቅላይ ሚኒስትሩ ከመምህራን ጋር ያደረጉት ውይይት ከመምህራን ጉዳይ ጋር ብቻ የተያያዘ አይደለም። ማለቴ ትምህርት ስርዓቱና በመምህራን ሚና ላይ ያደረጉት ጥሩ ንግግር ቢኖርም በአገራዊ ወቅታዊ ጉዳዮች ላይ ማብራሪያ የሰጡበት ነበር። ጥያቄዎቹም መምህራኑ የራሳቸውን ጉዳይ ብቻ አይደለም ያነሱት ማለት ነው አይደለ አብዱ? ልክ ነው። መምህራን የራሳቸውንም ስጋትም ጭምር የገለጹበት እንደ ህዝብ ሆኖ ትልቁ ነገር ማዛ ጠቅላይ ሚኒስትሩ በመምህራን መድረክ ላይ ያደረጉት ንግግር በሌላ አጋጣሚ ከሌላ ሰው ጋር ሲገናኙ እንዲደግሙትና በተመሳሳይ እንዲያደርጉት አይደለም። ሁልጊዜ ይሄንን ነገር ማድረግ ያለባቸው ይመስለኛል። እና ጠቅላይ ሚኒስትር አብይ መምህራንን ባነጋገሩበትና ከመምህራን ጋር በተነጋገሩበት ወቅት በዛ መድረክ በርካታ ጉዳዮች አንስተዋል። የመምህራን ጉዳይ ብቻ አይደለም፣ የመምህራን የራሳቸው ጥያቄ ማለት እንደ ስራ ክርክር አይነት ደሞዛችን ይጨመርልን እንደዚህ ይሁንልን የስራ ሁኔታ ጥያቄ ብቻ ሳይሆን የሀገር ጥያቄ ምን ያመሱ። ከሁሉም በላይ ደግሞ የሀገር ጥያቄ የሚሆነው የመምህራን ጥያቄ የትምህርት ጥያቄ አገሪቷ ቁልፍ ጥያቄ ነው። ትናንትና ብዙ ነገር ሲባል አርሶ አደሩ ተማረ ብላችሁ ምናምን ብላችሁ እንደዚህ ተስፋፋ ብላችሁ ምናምን ኖ እሱ አይደለም። ትምህርት መስፋፋቱ ብቻ ሳይሆን ትምህርት ተስፋፋ ማለት ዛሬ መስፋፋት ነገ ጥራት ብሎ የሚከታተል ነገር የለም። ሁለቱም እንደዛ ነው መሆን ያለበት። እና የጥራት ጉዳይ አሁን ትናንትና በደርግ አሁን ትናንትና በኢህአዴግ የወደቀ መጣ የሚባል ብቻ ሳይሆን ስርዓቱ በሙሉ ትምህርታችን ዩኒቨርሲቲም ሆነ ምናምን ብልሽትሽቱ የወጣ ነው። መማር አይደለም በአጠቃላይ ማሰብን የምንማርበት ቦታ መሆኑ ቀርቶ ምን እንደምናስብ የምንማርበት ቦታ መሆኑ ነው ችግሩ። እና በርካታ ጉዳዮች አንስተዋል። ከራሳቸው ከመምህራን የስራ ሁኔታ፣ ደሞዝ፣ ጥቅማጥቅም፣ መኖሪያ ቤት አንስቶ መምህራን የሰላም አምባሳደር መሆን አለባችሁ እስከተባሉበት ድረስ ማሰብን፣ ይሄ ጠቅላይ ሚኒስትሩ የራሳቸው ቃል ነው፣ አንጥሮ ማሰብን ተምሮ የሚወጣ ተማሪ ወይም ዜጋ መፍጠር ያስቻለ ትምህርት ቤት መሆን አለበት የተባለበት መድረክ ነው። የትምህርት ስርዓቱ አሁን ቅድም እንዳልኩሽ ተማሪዎችን ምን እንደሚያስቡና እንደሚያውቁ ነው ወይስ እንዴት እንደሚያስቡ? ትምህርት ቤቶች በየደረጃቸው ወጣቶችን በየብስለት ደረጃቸው ማሰብን፣ ማስተዋልን፣ መረጃ በየፈርጅ መለየትን፣ ማዛመድን፣ መተንተንን፣ መፈተሽን እሳቸው እንዳሉት ንጥረ ሀሳብ ማርቀቅን ያስተምራሉ ወይ? ታገኛ ከእንስሳት የምንለየው በማሰብ ነው። ግን እንዴት ነው ማሰብ ማለት? ምን ማለት ነው ማሰብ? እዚህ አእምሮሽ ውስጥ ሚሞሪሽ ከያዘው ነገር ጋር ማዛመድ፣ መሰደር፣ ማሰለፍ ማለት ነው። ለምሳሌ አሁን ቢሮ የቆሙትን 5-6 መኪኖች የባለ ጉዳዮች መኪና ተመልክተሽ እነዚህን ሰድራቸው ብትይኝ ወይም የተወሰኑ ሰዎች አንዳንዱ በታርጋው ይሰድረዋል፣ 5 የመንግስት 2 የግል ወይም በጭነት ወይም በነዳጁ ይሰድረዋል ወይም በቀለሙ ይሰድረዋል ወይም በጃፓን ስሪት ነው ይለዋል ወይም በፋብሪካው ቶዮታ ምናምን ብሎ ያደርገዋል። ይሄ በጣም ትልቅ ልዩነት አለው። ምን ማለት ነው እንደዚህ አድርጎ ሲባል? ስለዚህ እዚህ ውስጥ እንዴት አድርገን ነው ሐሳቦችን የምንደረድራቸው ነው። እና ትምህርት ቤቶች ማሰብን እንዳልኩሽ ይሄ ማስተዋልን አእምሯችን ከሰበሰበው አርካይቭ ካደረገው ሚሞሪው ከመዘገበው ጋራ እንዴት አድርጎ አሶሲየት ያደርገዋል፣ እንዴት አድርጎ ይለየዋል፣ እንዴት አድርጎ ያደምድነዋል፣ እንዴት አድርጎ ይተነትነዋል። ቋንቋችን ራሱ እንኳን አስተሳሰባችን ስደራችንን የሚያሳየው አንድ ምሳሌ ልስጥሽ። አሁን 93 የሚባል ቁጥር አለ። 93 ማለት የታወቀ ነው። 93 ዓመተ ምህረት ሊሆን ይችላል፣ 93 ብር የሚያገኝ 60 ዓመተ ምህረት ወታደር ሊሆን ይችላል፣ ምን ሊሆን ይችላል። እና 93 ስንል በአማርኛ 90 እና 3 ማለት ነው።
ዘጠናና 3 ማለት ነው። 90 9 ጊዜ 10 እና ሲደመር 3 ማለት ነው። አሁን ይሄ በአማርኛ ውሸት ይመስልሻል? ጀርመኖች ከኛና ከእንግሊዞች በተለየ 90ና 3 አይደለም የሚሉት። ጀርመኖች 3 እና 90 ነው የሚሉት። አላቅም እንዴት እንደሚነበብ ደንደንቱስ ግኖ ምናምን ይሉታል። ፈረንሳይ 93ን ሲጠራ 40 ሲባዛ በ20ና ሲደመር 13 ነው የሚለው። ካትሮቫንት ትሬዝ ነው የሚለው። ተሰብኛለሽ? እሰማለሁ። ፈረንሳይኛም ባልጭ 40 ሲባዛ በ20 ሲደመር 13። ዳኒሾች ደግሞ በሚገርም ሁኔታ 93ን 3 ሲደመር በብራኬት ውስጥ ማለት መጀመሪያ ያን ነው የምታባዥው 4 ተኩልን በ20 አባስተሽ የምታገኙ ውጤት ላይ 3 ሲደመርበት ነው ብሎ ይናገራል። 93 ብር አበደረኝ ብሎ ለመናገር አንድ ዳኒሽ 4 ተኩል በ20 ተባስቶ 3 ተደምሮበት ገንዘብ ስለይ ነው የሚለው። ማሰበይ ነው አገራችንም ውስጥ እንደዚህ አይነት የሚያስቡ 4 ጊዜ 80 4 ጊዜ 20 ምናምን የሚሉ ቋንቋዎች አሉት። እና ቋንቋ አንዱን ምልክት 9ና 3 ሲነበብ ያለበትን ሁሉም 93 ብሎ ነው የሚጽፉት። ጀርመንም በተለያየ ሰድረውና አሰልፈው ነው የሚደርጉት። 50ና 40 ሚሊሽም አለ። ስለዚህ እንዴት አድርገን ነው ሚሞሪያችን ውስጥ ይሄንን የምናደርገው የሚል ስራ የሚሰራ አእምሮ ውስጥ መዝራትና የዘሩትን መሰብሰብ ብቻ ሳይሆን የተለየ ነገርም ሲያበቅል ማየት ነው ማስተማር ማለት። ይህንን የሚያስተምር ነው ወይ ትምህርት ቤቶቻችን ነው? ይሄ ታዲያ ጠንቁ መዘዙ ይህንን የኑሮ ትርታቸው አለማድረጋቸው ትምህርት ቤቶቻችን ይህንን አከርካሪያቸው አለማድረጋቸው 4 ኪሎ የሚገኘው ቤተ መንግስት ድረስ የሚዘልቅ የሚፈነዳ ችግር ፈጥሮብናል። መነጋገር ምን ያደርጋል? መነጋገር ትምህርት እንዲህ ከሆነ እኮ ነው ያሉት ጠቅላይ ሚኒስትሩ። እና ጠቅላይ ሚኒስትሩ ከዚህ ከትምህርቱ ጋር የተያያዘ የሰላም ጉዳይ ተነስቷል። ስለ ታጠቁ ፓርቲዎች አሁን ላይ ያለ አሳሳቢ ሁኔታ በሰፊውና ጠንከር መረር ባለ ቋንቋ አንስተዋል። ጥሪ የተደረገላቸው አብሮ የመስራት ተልእኮ ስላላቸው ሰዎች እንዲሁም ስለ ምን ልበልሽ፣ ስለዚህ ስለ መከረኛው እንበለው የኢትዮ ኤርትራ ጉዳይ የሰላም ስምምነት ድርድር ጋር ለምን መከረኛል ነው? ጦርነትም ሲነሳ መከራ ነው፣ ሰላም ሲፈጠር መንደቅ መከራ ነው፣ ግልጽ አይደለም መባሉ መከራ ነው። ብቻ እንዲህ አይነት ነገር አለ። በመንግስት በኩል ግልጽ አለማድረጉ እንዲህ ነው የተባባል ነው ማለቱ ካል ሊኖረው ይችላል። ነገር ግን እዛ እሱም እንደተጠበቀ ሆኖ መንግስት አሁን ስለማለ ስለተገዘተ አይደለም ምናምነው፣ ከዚህ በላይም ከዚህ የተለየ ማድረግ የለበትም። ስጠራቸው ሰላማዊ ትግል የሚጠይቀውን ነገር ተባውለ፣ ስት የጠራቸው ደግሞ ፓርቲዎች አይደሉም የሚጠሩት፣ መንግስት ነው የጠራቸው። ኢህአዴግ አይደለም የሚጠራቸው፣ መንግስት ነው የሚጠራቸው። እርግጥ አንዳንድ ነገሮች ብዥታ የሚያሳዩ ነበሩ። ምድጋ ማን ነው የሚሄደው? ለማ መገርሳ ይሄዳሉ። ከለማ መገርሳ ጋር አብረው ወይም ለማ መገርሳ የተከተሉት የውጭ ጉዳይ ሚኒስትር ይሆናል። እሳቸው የሄዱት በውጭ ጉዳይ ሚኒስትርነታቸው ነው ወይስ በኦፒዲዮ በኩል ነው? በፓርቲው በኩል ካልሆነ በስተቀረ የውጭ ጉዳይ አይደለ ይሄ የውጭ ጉዳይ ሚኒስትር የሚሄድም። ሁሉ ግራ የሚያጋባ ነገር ነው። አንዳንድ ጊዜ ቦሌ ኢንተርናሽናል ኤርፖርት ላይ የውጭ ጉዳይ ሚኒስትር ዴታ ተቀበሉ ምናምን ሲባል ያመኛል። ይህ ውጭ ጉዳይ ነው ወይ? እና ይሄ ከምትናገሪው በላይ ከምታብራሪው በላይ ምለሽ ተገዝተሽ ከምትናገሪው በላይ የምትናገሪውን ስለሚያደፈርስብሽ ስለሚያምታታብሽ መንግስት በዚህ ላይ በጣም ጥንቃቄ ማድረግ አለበት። መናገር ብቻ ሳይሆን ማሳየቱንም ጭምር ጥንቃቄ ማድረግ ምን ማለት ነው ይሄ የሚባለው? በተለይም ያው የኦሮሞ ነጻ አውጪ ግንባርን በሚመለከት ነው። በሚመለከት እርግጥ የኦሮሞ ነጻ አውጪ ግንባር አሁን የኦሮሞ ነጻ አውጪ ግንባር አንዱ ዘርፍ እሳቸው ቤተሰብ ሆነዋል ያሉት ነገር አለ። ይሄ አሁን አንዱን መደገፍ አንዱን መቃወም ሳይሆን እንደዛ አይነት ስላላቸው ነው። መጣው አለቆ ወይ በሙሉ የዚህ ፓርቲ ጉዳዮች ይያልነ ነው። ሌላው ስለ ህዳሴው ግድብ ስለሚሰበስበው ገንዘብ በዚህ ረገድ ስለተፈጠረው አናዋጣም እንዋጣለን አዲስ ስሜትም አንስቷል እንዴ ብለው ተቆጥተው ይህንኑ ነው የወደድኩላቸው እያረጋገጡ 4 ነጥብ እየሰጡ እየቋጩ ነው የተናገሩ። ይህንን ያደረግንበት ምክንያት ዝም ብሎ ተድበስብሶ
ማይነካ ነገር ነው ተብሎ መሄድ ስለሌለበት ያጓጣነው ገንዘብም ይሄን ያህል መሆኑን እሱም ሲታይ ብዙ ነው ግን ብዙ ትንሽ ነው መሆኑን እና አላዋጣም ማለት መጠየቅ መብት ነው። ይሄም እንግዲህ የማዋጣት ጉዳይ አይደለም በትክክለኛ ስሙ እየተናገረ ነው ስላልሆነ ነው። እንኳን በህዳሴው ግድብ ላይ በሌላም ጉዳይ ላይ ቦንድ መሸጥ ማለት የግምጃ ቤት ሰነድ መሸጥ ማለት መንግስት ከህዝብ ተበደረ ማለት መሆኑን በአማራፍ በአፋን ኦሮሞ በምን አንናገረው ምናጭበረብረዋለን እናምታተዋለን ለምንድን ነው እንደዛ የሚደረገው? እና ቦንድ የገዛ ሰው ስጦት አይደለም ወለድ የሚያገኝበት አልሳት ቻለሁ ቢልም የተመዘገበ ነው በሱ ስም የተመዘገበ ገንዘብ አለው እና ብድር ነው። ሌላው ከመከላከያ ሰራዊቱ እንቅስቃሴ ጋር ተያይዞ እሱን አስታኮ የማዕከላዊ ክልል የማዕከላዊና የክልል መንግስታት ግንኙነትና የጨዋታ ህግ ሩልስ ኦፍ ኢንጌጅመንት ባጭሩም ቢሆን በጨረፍታም ቢሆን ተነስቷል። ይሄ ህገ መንግስቱ ላይ ያለ ነገር ነው፣ በሌሎች ህጎችም ላይ ያለ ነገር ነው። መታረም ካለበት መብራራት ካለበት እዛ ላይ ያለበት ነገር ነው። ብዙ ብዥታ አለ በሱ ላይ፣ ብዙ መምታታት አለ እዛ ላይ። ኢትዮጵያ የተለያየች ሀገር የሚያስመስል የተለያየ ሀገር በስምምነት የመሰረቷት ሀገር የሚያስመስል የተለያየ ህልውና ያላቸው ሀገሮች እስቲ ተነስተን ማህበር እንፍጠር ብለው ያቋቋማት ሀገር የሚመስል ብዥታ አለ። ኢትዮጵያ አህዳዊ ሀገር የነበረች ነች። ወደድ ነውም ጠላ ነውም ጥሩ ነው መጥፎ ነው እሷ ነች። እንዲህ እንሁንና ለበይ ብቻ የራስ ገዝ አስተዳደር ያለን ለተሻለ ሁኔታ በፈቃደኝነት የምንኖር ተብሎ የተቋቋመች እንደገና የተቋቋመቻችን እንጂ ፈርሳ ተሰነጥቃጥቃ እንደገና በወስፌ የተሰፋች ሀገር አይደለችም። ደግሞም እዚህ ላይ ከባድ ጥያቄ አለ። የተሰፉትና ራሳቸውን ችሎ የመጡት ክፍለ ሀገሮች እነዚህ የተከፋፈሉበት መሰረት አብሮ መኖርን፣ መልካም የእርስ በርስ መተዳደርን፣ ኩልነትን በኢኮኖሚ እድገት አንዱ ሚጢጢ አንዱ ግዙፍ አንዱ ከብዙ ጋር አንዱ ለብቻውን የሆነበትን ጥያቄ ባስነሳበት ጊዜ ነው። እና ያ የፌዴራሊዝምን የጨዋታ ህግ የእርስ በርስ ግንኙነት ህግ በጭራሽ አይቀይረው። ስለዚህ በምልሽ ልክ የተለያዩ የውጭ አገር ግንኙነቶች እንዳለ ሁሉ እንደዛ ያስመሰለውን ነገር በተለይ በመከላከያ ሰራዊቱ ንቅናቄ እና በሱ አንስተውታል። የመከላከያ ሰራዊቱ እንደውም አብሶሉት ስልጣን ያለው እንደዛ ነው ማለታቸው። ከዛ የሚዲያ ሚናና ጣጣም መነጋገሪያ ነበረ። በሚዲያ ስልሽ ሚዲያ ነው ያሉት እሳቸው እንጂ በአብዛኛው ያተኮሩት ይሄ መከረኛው ሶሻል ሚዲያ የሚባለው ሚዲያው ላይ ያለው ነው። እሱም ራሱ ሶሻል ሚዲያው ላይ ያለው እንትን በደንብ ነው የገለጹት። ይሄ ዘመናዊ ቴክኖሎጂ መያዝና ማሰብ የተለያየ ነገር እና ማሰቡ ተፈጥሯዊው ነገር ይቅደም እና ይሄ መናገርን አላውቅበት ያልነው በዛኛውም የዛኛውም ጉዳይ ነው። ትምህርት ቤት ውስጥ ያለው እድገት ነው። እሳቸው በደንብ አስቀምጠውታል። ሞኒተር አመራረጣችንን ያላስተካከልን ተላይ መጠን ተወካዮች ምክር ቤት ሲመጣ ስንት ሴት ስንት ወንድ ሚል ስርዓት ህመምተኛ ነው። ምልች አሁን ትምህርት ቤት ውስጥ ያለውን የትምህርት ቤቱን አስተዳደር መዋቅር፣ አስተናነስ፣ አደረጃጀት ሳታስተምሪ እዛው ትምህርት ቤት ውስጥ በእጅ ድርበጅ ይሆናል። ቡሬ ራስ ቢትወደድ መንገሻ ቲከም ትምህርት ቤትን የተመርኩበት ትምህርት ሊሆን ይችላል። የአሜባን ስትራክቸር እያስተማርሽ የዚህ የሶላር ሲስተም የሚልኪውን ፈለገ ሀሊብ እያስተማርሽ የትምህርት ቤቱን አስተዳደር ዳይሬክተሩ ምንድን ነው ስራው? ለወላጆች ኮሚቴ አለ ወይ? የወላጆች ኮሚቴና የዳይሬክተሩ ግንኙነት ምንድን ነው? የተማሪዎችና የመምህራን ግንኙነት ምንድን ነው? የክፍል መምህሩ እና የሚያርምልኝ ሰውዬ ግንኙነት ምንድን ነው? የእኔ በማርክ ላይ ቅሬታ ቢኖረኝ ምን እንትን አለኝ? ማርኬን ለማየት አክሰስ ቱ ኢንፎርሜሽን ብለሽ እዚህ መንግስት ኮሚኒኬሽን ጋር ምናምን የምንጮኸው እዛ የእኔን የማርክ ውጤት ወረቀቱን እንዴት አድርገህ እንዳረምከው ማየት አለብህ። አይ እኛ አሰራራችን አይታይም እያለ ነው። ምንድን ነው ወላጅ አምጣ ተብሎ የሚጠየቀው ብረወጡ የሚባለው ምናምን እንደዚህ አድርጎ የሚባለው ምንድን ነው የሚለውን ሳንማር እዚህ መንግስት ጋር መጣ
ብሔራዊ ባንክ አበድሮይ ነው ደሞዝ የከፈልኩት ምትለው ምንድን ነው ብለን ብንጠይቅ ግር ነው የሚለው። እዛ ላይ መጀመሪያ ለምን አንተ ደሞዝ እየተቀበልክ የመንግስት በጀት እያለ ለምንድን ነው ለዱፕሊኬት ለስቴንስል ለምን ቴስ እያልክ በእኛ ዘመን አገር ቋንቋ ነው ምነግርሽ አሁን ሌላ ነው አሁን ስካን ነው የሚደረግ ማንኛውም እንደዛ ብሎ መጠይቅ ወደ ትምህርት ቤት አስተዳደረ ሞኒተር የሚመረጠው እንዴት ነው እሱ? ዝም ብሎ አጽሬ ጉልበቱ ነው የሚሾመው? ምንድን ነው እሱ? የሚል ጥያቄዎችን ያስነሳል። እና እሱ አንዱ ነው። እንደውም አብዱ አንዳንዴ የተገላቢጦሽም ይሆናል። መምህራን በአመቱ መጀመሪያ ላይ ይሄን ያክል ቁጥር ያለው ተማሪዎች ይረከባሉ። አመቱ መጨረሻ ላይ ይሄን ያክል ቁጥር ያለው ተማሪዎች ከክፍል ወደ ክፍል ያሳልፋሉ። ቁጥጥሩ ይሄን ነው የሚመስለው። እና ብዙ ጊዜ አንድ የትምህርት ቤት ዳይሬክተር ነው ይሄን የነገረኝ። ልጆቹን እንዴ ለምንድን ነው አንዳንድ ስርዓት ማታስተምሯቸው ብየስል ምን ነካሻለ? አንድ ቀን ብቆጣው ተቆጥቶኝ እኔን መልሶ ወደ ቤቱ ይሄዳልና ለምን ታመጣኛለህ ብሎ ነው የሚሄደው። እኔም ሄጄ ለምን ያመጣዋለሁ? ምክንያቱም ምጠየቀው ስንት ተማሪ ተረከብኩ? ስንት ተማሪ ካንድ ክፍል ወደ አንድ ክፍል ተዛውራል? አስቀድሞ ይወሰናል በሰዎች ችሎታ አይደለም። ይሄንን ህመም ያዘ አገር ነው ሚዲያ ላይ ምንድነው ምክንያታዊነት ነባራዊነት አርቆ አስተዋይነት ምን ብለን ምንድነፈው? መጀመሪያ ይሄው ወላጆች ዋና ትምህርት ቤት ፋሚሊ ነው የቤተሰብ ነው ዋና ትምህርት ቤት ፋሚሊ። ከብዙ ጊዜ በኋላ በሂደት ብዙ ጊዜ በኋላ አውትሶርስ አድርጎት ነው ለትምህርት ቤት። ትምህርት ቤት በላቲኑ አጠራርማ በቤተሰብ ምትክ ብሎ ነው የሚሰጠው። እና ትምህርት ቤት ውስጥ መምህራን ተማሪን መቅጣት የሚችሉት መቅጣት ስልጣን አላቸው። የአባትነት ስልጣን በውክልና አላቸው በህግ የተቀበሉት ይህንኑ የማስተማር የመቅጣት የመቅጣት እንግዲህ በዱላ በምናምን የሚለው እየቀረ ይሄድ እንጂ ስልጣን ስላላቸው እና ይህንን የተቀበለውን ትምህርት ቤት እንደ ወላጅ የሚፈራ እንደውም እኮ እኛ በእኔ እድሜ ነው ምልሽ በእኔ እድሜ ከአባቴ የበለጠ አስተማሪ እንፈራ ነው። እውነት ነው። አባቴ የበለጠ አባቴ ራሱ ከቁጥጥሩ ውጭ ወጥቼበት ላስተማሪ እነግርልሃለሁ ይለኝ ነበር። ዛሬ አስተማሪው ምስኪን ድሃ አድርገ ነው ኢኮኖሚው ከድቶት ተማሪው በአስተማሪው ሲስቅ። እኛ እኮ ድሮ አስተማሪዎቻችንን ቤታችን ውስጥ ስንናገር ጋሽ እንዲህ ብሎ ቲቸር እንዲህ ብሎ ብለን እኮ አውርተን አንጠግባቸውም ነበር። ምክንያቱም እንዲህ አንጋጠን የምናያቸው እንጂ አንጓጠን የምናያቸው ስላልነበሩ እና ከፍ ብሎ መታየት አለባቸው በመሮቻችን የምናከብራቸው አራያ መሆን አለባቸው። ይህንን ሳታደርጊ ይህንን የመሰለ ክብር ሳትሰጪ ለዛ ፖዚሽን እንዲህ አድርገህ አውጣ ማለት በጣም አስቸጋሪ በጣም የሚያሳዝን ነው። ስለዚህ ይህ ሀገር እንደገና የትምህርት ስርዓቱ ፈርሶ መሰራት ያለበት ነው። ይሄ ነው በሽታ መጨረሻ ላይ እባክህ ህመሜ በሰው ፊት እንዳታወርደኝ እኔኑ ብቻዬን ወዝወዝወዝ ዘርጋርገኝ ምን ነው በእንትን ላይ የደለል ነው የትምህርት ስርዓት ብዙ ችግር አለበት። ዲሞክራሲያችን ላይ አዋረድ በጣም አብዱ። ሌላው ምናልባት የክልሎችና የዚህ የማዕከላዊ መንግስትን ጉዳይ በሚመለከት አንዳንድ አደገኛ ነገሮች ናቸው። የመከላከያውን ብትመለከት እንግዲህ አንድ የመከላከያ ሰራዊት ትዕዛዝ መቀበል ያለበት ከኤታማዦር ሹሙ ነው አይደለም እንዴ? ምንድነው መሰለሽ አንድ ነገር ይሄ አገሪቷን ለጊዜው ፌደራል ናት ኮንፌደሬሽን ነው አህዳዊነት ምናምን የሚባለውን ነገር ተውና አንድ ሀገር ነው ያገ እና አንድ ሀገር ውስጥ ስልጣን ተመድቧል። ይሄ ስልጣን የማን ነው ምንድነው? እና ይሄንን ሀገር ስንሸነሽን እንደዚህ ስናደርግ ለመልካም ትድድር እንደሚመች አድርገን ይሄንን አከፋፍለናል። ግን ሲጀመር በህዝብ ፈቃድ በምን እንዳልነበረ ዛሬ ያው ዝርክርክራችን ወጥቶ አይተነዋል። እና በመከላከያው ብቻ ሳይሆን በሌሎችም ጉዳዮች በወንጀል በፍትህ አስተዳደር ረገድ አሁን አንድ ክልል ውስጥ ያሉ የሚፈለጉ ሰዎች መጥሪያ ወጣባቸው ምናምን እና እየተባለ ስላሳለፈው መስጠት ሲነገር ሲሰማ ከባለስልጣኖቻችንም ጭምር ማፈሪያ ነው ይሄ።
አሳልፎ መስጠት የሚባል ነገር የለም። ክልል የራሱን ሰልፍ ሩል አለው ማለት ፌደራል መንግስት እዛ ውስጥ የለም፣ እዛ ውስጥ ስልጣን የለውም ማለት አይደለም። የፌደራል ስልጣን የሚባል አለ፣ የክልል ስልጣን የሚባል አለ። ፌደራሉ በሙሉ በአገሪቱ ውስጥ ሂርና ውስጥ ስልጣን አለው፣ ደንገጎ ውስጥ ስልጣን አለው፣ ቡሬ አለው ምናለው። እና ቡሬ ስልጣኑን የሚያስፈጽመው ከዚህ እየተፈለቀ ተፈለቀ ወጥቶ አይደለም፣ እዛው ቦታ ላይ ነው። የፌደራልን ስልጣን በአቅም ምክንያት የፌደራል ክልል ፖሊስ ሰጥቶት ሊሆን ይችላል እንጂ ከዚህ ተወርውሮ ሄዶ አይደለም። መጥሪያ አሳይቶ በራን ኳክቶ ፍተሻ የሚያደርገው እዛ ውስጥ አለ፣ እዛ ውስጥ አለ። አስፈቅዶ አይደለም የሚገባው። ለምሳሌ የገንዘብ ጉዳይ ቢመጣ፣ የትራንስፖርት ጉዳይ ቢመጣ፣ የአየር ትራንስፖርት ምናምን ቢመጣ እዛ ውስጥ የፌደራል ባለስልጣን አለ። እዛ ውስጥ አንድ መሬት ላይ ሁለቱ መንግስታት እንትና መዋቅር አለ። ሶስት ደረጃ ሲኖረው ደግሞ የማዘጋጃ ቤት ቢኖረው የማዘጋጃ ቤቱን ባለስልጣን አለ፣ ደንብ አስከባሪው ስልጣንም አለ፣ የክልሉ ፖሊስ አለ፣ ምን አለ። እና ከዚህ ተወሩሮ እየሄደ ቆይ ቆይ እስቲ ዛሬ ስራ አለብኝ ወደዚህኛው ነው በቅቅጥለው ነው ያንተ ተራ እያለ አይደለም፣ እዛው አለ። ሁልጊዜም አለ። እና በዚህም ደግሞ ምንድን ነው እንግዲህ ገና ይህንን ነው 20 ዓመት 25 ዓመት 27 ዓመት ገና ነው ይባላል እንዴ? ስለዚህ ይሄ ልክ እንደተወለድን ዝም ብለን አልጋችን ውስጥ ገብተን ሳንንቀሳቀስ እየበላን ብቻ በቃ የሚንቀሳቀስ ምን የለም። ደግሞ ጥሩ ብለውታል አቶ መለስ፣ እንደ ማስል ነው ካልተ እና ይህንን ዝም ብለን ቁጭ ብለን አልጋ ውስጥ ይተኛን ሬሳ ሆነን ሳናቀድገው በመቅረታችን ነው። አልተፈተሸማ፣ አልተነጋገርንበትማ። ባለፈው ጊዜ እንዳልነውም በዚሁ ላይ ክርክር ተነስቶ የመሀል እና የወል ሆኖ ሚዳኝ እንዲህ ማለት ነው የሚል የለም። በቀደም ዕለት አልነገርሻለሁ፣ ከደሞዝ ክስ ሳይቀርብበት መቀነስ ራስ ዳኛ፣ ራስ አስፈጻሚ፣ ራስ ፈራጅ መሆን ነው ብሎ ያችን አንቀጽ እንደዛ አድርጎ ተረጎማት። እንዲህ የሚያደርግ ፍርድ ቤት አልነበረንም አላየንም። ይኸው በቀደም ዕለት አሁን የዚህ የህገ መንግስት ትርጓሜን ጉዳይ ዶክተር አሰፋ ስብሰባ ላይ ሲነግሩን እንደሰማ ነው ከፌዴሬሽን ምክር ቤት የበለጠ ነገሩን ሲጫወትበት የኖረው ፕሮፌሽናል የተባሉት አጣሪ ጉባኤ የተባሉት ሰዎች ናቸው። በጣም የሚያሳፍር ነው አሉ። እና እንደዚህ ገና ቀስ ብለን ኢትዮጵያ የምትሰማው ምስጢር ማዕት አላት። እንደውም አብዱ ከሶስት ቀን በፊት የተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሽታዬ ለኢትዮጵያ ቴሌቪዥን በነበረው ውይይት ላይ በገለጹት መሰረት በተወካዮች ምክር ቤት በችኮላ ያለ ስምምነት በተጽዕኖ ይጸድቁ ስለነበሩ ህጎች ተናግረዋል። ህዝብን አገርን ማስቀደም ሲገባ ይላሉ። በፓርቲያቸው የዲሞክራሲ ማዕከላዊነት መርህ ምክንያት የሚደረግ ጫና እንደነበር እንግዲህ ገልጸዋል። ይህንን እኮ ማናቀው ነገር ሆኖ አይደለም። በነገራችን ላይ ማናቀው ብቻ ሳይሆን ያልተሰማ ብቻ ሳይሆን ሲናገር እነዚሁ ሰዎች ብቻ እነሱ የምንላቸው ሰዎች ውሸት ሲሉት የነበረው ነው። ውሸት ሲሉት ብቻ ሳይሆን የጠላት ወሬ ነው ሲሉት የነበረው ነው። አምነስቲ ኢንተርናሽናል ምናምን ብቻ ሳይሆን እዛ ውስጥ የነበሩ ሰዎች ልክ አይደለም ብሎ ፓርላማ ላይ ሲናገሩ ዲሲፕሊን እርምጃ እንወስድባችኋለን የሚሉ ሰዎች የነበሩ ናቸው። ይህንን ያመጣው ምንድን ነው? ትናንትና እኮ እንደዚህ ሲባል አደባባይ ላይ አዎ፣ ለህሊናቸው የተወካዮች ምክር ቤት አባላት ተጠሪነታቸው፣ ተጠያቂነታቸው ለህገ መንግስቱ ለመረጣቸው ህዝብ ለህሊናቸው ነው ብለን እየዘፈን ስንናገር ህሊናሽ ቢፈርደኝ እያል ስንናገር የሳቁብንና እንትን ላይ የሆነ ይሄ ከፓርቲው መልቀቅ ነው ብለው ሲሉን የነበሩ ሰዎች ዛሬ አሁን እንደዚህ ብለው አዎ እንደዚህ አይነት አድርገናል እንዲህ ፈጽመናል ሲባል ምንድን ነው ይህንን ያመጣው? እንደኑዛዜ ያድርገው ይህንን ያመጣው ምንድን ነው ምን ብሎ ኃጢአታችንን አስተሰርዩልን አሁን አውቀናል ነገር እኮ አይደለም። ለውጥ መጣ። እንዲህ አይነት መላላት፣ መነቃነቅ፣ መንቃት ሲጀምር ትዝብት ይፈጥራል። ሰው ራሱን መታዘብ ይጀምራል። ለካስ እንደዚህ አይነት ችግር ነበረ የሚል ጥያቄ ይነሳል። ገና ብዙ እንሰማለን። አብዛኛው ነገር በዲሞክራሲያዊ ማዕከላዊነት ስም መርህ እየተሸፈነ ሳንወያይበት ቀረን የምትለው ነገር እኮ ከዚህ ጋር ስለሚያያዝ ነው። ይህንን ያነሳሁት ጊዜ እኮ ያን ጊዜ ፖለቲካ መሳሪያ ለማድረግ ህግ ማውጥ፣ በፖለቲካ መሳሪያ ለማድረግ ህግ መሻር፣ ያለ ህግ እንዲዘረጋ ማድረግ ምን እኮ ይደረግ ነበር። ትዝ አይልሽም? 2000 ላይ ኦዲተር ጀነራል
መንግስት የ1998 ዓመተ ምህረትን በጀት ሲነገር ልብ አድርጊ 2000 ዓመተ ምህረት መንግስት 2000 ዓመተ ምህረት ላይ ነው የ1998 ዓመተ ምህረት በጀት ተመርምሮ ሪፖርት ይቀርባው። የዚህ ምክንያት መንግስት በየአመቱ አይዘጋም ነበር። አንድ ተራ ነጋዴ በጀታ ለዘጋህም ግብራ ለከፈልክም ተብሎ ስንት ይዘጋበታል ሊቀጠል። ትልቁ ነጋዴ ትልቁ አስተዳዳሪ ትልቁ መንግስት ግን በጣም እንትን ብሎ ነው የሚዘጋው። አሁን ነው ወቅታዊ የሆኑ የመጡት ስንት አመት ፈጅ እና 98 ዓመተ ምህረት ላይ ኦዲተር ጀነራል ሲመረምር መንግስት ከብሔራዊ ባንክ ከሀገር ውስጥ ብድር ከአቅሙ በላይ ተበድሯል ብሎ ሪፖርት አደረገ ለፓርላማ። ሀገር ተንቀጠቀጠ። አንድ ኮሚቴ ተቋቋመ። ኦዲተር ጀነራል ስራ ለቀቀ። ህግ ተሻሻለ። መንግስት የሚበደረውን ልክ የሚወስነው ህግ ከኃይለስላሴ ጊዜ ጀምሮ በደርግ ጊዜ ጀምሮ መንግስት በአንድ አመት ውስጥ በአንድ የበጀት አመት ውስጥ ገንዘብ የሚበደረው መደር የሚችለው በዛ በጀት አመት ውስጥ በፊት በሰበሰበው ገንዘብ ከ25 ከ20 በመቶ ከ15 በመቶ አይበልጥም። እሱንም በሚቀጥለው የበጀት አመት በስድስት ወር ውስጥ ከፍሎ ካልጨረሰ በስተቀር ሌላ ብድር አይከፍለውም የሚለው ህግን አሻሻል ነው። እንደፈለገ ብቻ ሳይሆን በብሔራዊ ባንክና በገንዘብ ሚኒስቴር መካከል በብሔራዊ ባንክና በመንግስት መካከል በሚደረግ ስምምነት መሰረት ይፈጸማል። ማን? አበዳሪው መንግስት ከተበዳሪው ባንክ ጋር። አንበሳ ምን ይበላል? ተበድሮ ምን ሊከፍል? ማን ተናግሮ? በላይ የዘቀጠ ህግ ወጣ። እሱ ብቻ አይደለም፣ የኦዲተር ጀነራል የስራ አፈጻጸም ሪፖርት ያን ጊዜ ከ98 ዓመተ ምህረት በፊት በጭነት ተጭኖ ነበር ለፓርላማ አባላት የሚቀርበው። በጣም ጥራዙ እያንዳንዱ መስሪያ ቤት ዲቴል የሆነ እሱም በእኔ እምነት የታለ ብዙ ነገር ይቀረዋል የምትይው ነበር። ከዛ በኋላ ለፓርላማ አባላት የሚቀርበው ሲነፍሱ ብቻ አጭር ጥር መጠን ያለው ትልቁ የሚቀርበው ለመንግስት ለጠቅላይ ሚኒስትሩና አፈ ጉባኤው እንዲሆን ተደረገ። የአንጌሶር ስራ ለቀቁ። ህጉ እንዳሆን አለ እና እንዲህ አይነት ሰው ታይቶ ይወጣ ነበር ህግ። ምን ታውቶ ይወጣ ነበር ህግ። እንዲሁም ደግሞ እርሱት ተብሎም ህግ ማፈጻጸም ይቆይ ነበረ። ለክፉ ጊዜ ይነሳ ነበረ። እንዲህ አይነት አሰራር ነው ያለው። ይሄ እኮ ዛሬ አሁን ተለቀን አይደለም የምንነገረው፣ ከዚህ በፊትም ብዙ ጊዜ ተነግረው ነው። እና አሳዛኝ ነው። ስለዚህ እንደው ብዙዎቹ ይሄ አንድ አመት ተኩል ውስጥ እግዜር ይሄንን ሀገር የለውጥ መንፈሱን እንትን አድርጎ አድባሩ አውጋሩ ፈቅዶ በሰላም እንዲሰናበቱና አዲስ በአዲስ ምሽት በአዲስ እርሾ በአዲስ እንትን የሚመጣ ሀገር እናድርግ። ለዚህ ግን መንግስት ብቻ አይደለም፣ ከውጭ የመጡትም ሀገር ውስጥ ያሉትም የረባ ስራ ይስሩ። አንዳንድ ጊዜ አሁን እዚህ በዜና ላይ ምሰባው የምርጫ ቦርድ ላይ ሲንቀሳቀሱ ሲናገሩ ምሰማቸው፣ ምንድን ነው ምን አይነት ህዝብ ትርታን የሚያስተጋባ ጥያቄ ነው እያቀረቡ ያሉት ወይስ እንደዚሁ ልታይ ነው የሚል ሁላችንም ተጠየቅ። አሁን የማንም ብቻ አይደለም፣ እኛስ እንችለውን ያህል ተናገርን ወይ? የምንችለውን ያህል ጮህን ወይ? ምናለት መቻል አቅማችንን ግድ በለው በለኝና ላሳጣው መድረሻ ማለት አልነበረብንም ብለናል ወይ? ሁላችንም ተጠየቅን። ወደ መምህራን እንሂድ። አዎ፣ የመምህራኑ ጉዳይ አንድ የተነሳው እግረ መንገዱን የደሞዝ ጉዳይ ያነሱትን የቤት ጉዳይ ሊሄድና ጠቅላይ ሚኒስትር አብይ ምንድን ነው ያሉት? አዎ፣ ትልቅ ነጥብ ያደረሱበት ጉዳይ እንሰጣችኋለን አንሰጣችሁም፣ እንጨምርላችኋለን አንጨምራችሁም የሚለው ነገር አይደለም። አዎ፣ መምህር በልፋቱ ልክ ተጠቅሞ እንደማያውቅ እናውቃለን። ደሞዝ ብንጨምርም ህይወታችሁን የሚቀይር ጭማሪ ለማድረግ አሁን አንችልም፣ ጊዜ ይወስዳል። አገር የነበረችበትን ያለፈውን የበጀት አመት ቀውስም ተናግረዋል። እንደውም ቅድም ካነሳነው ጋር ምን አሉ ጠቅሳለሁ። እውነቱን ለመናገር በአምናው በጀት አመት ማለት በ 2011 ማለት ነው፣ ደሞዝ ለመክፈል የ20 ቢሊዮን ብር ጉድለት አጋጥሞን ነበር። ደሞዝ መክፈል አቅቶን ከባንክ ተበድረን ነው የከፈልነው። ይሄ የመበደር ህግም አለ። እሱ ላይ አንድ የምናደርገው መጀመሪያ ነገር የሌሎች የአሜሪካ አይደለም ምልሽ የዚሁ ጎረቤት ሀገር ኬንያ፣ እዚህ ናሚቢያ፣ ደቡብ አፍሪካ ትልቅ ሀገር ነው ምናምን መጀመሪያ ነገር
በባንክና በመንግስት መካከለ ያለውን ግንኙነት ሲገልጽ የመንግስት ባንክ ነው የመንግስት ሂሳብ ያዥ ነው ቡናምን ይልና መጀመሪያ ነገር ይከለክላል መንግስት ከባንክ አይበደርም ይላል የሚበደረው በወቅቱ ያለውን የሂሳብ ጅዋጅዌ ለማሟላት አስፈላጊ ሲሆን ግን እንዲህ ያደርጋል ብሎ አገደቡ በምናምን ያደርጋል እና ይሄንን ህግና የብሔራዊ ባንክና የኢትዮጵያን የመንግስትን ግንኙነት እንደዚህ በኦዲተር ጀነራል በማስፈራራት ተጠግቶ የሚወጣ መሆኑ ቀርቶ የብሔራዊ ባንክን ነገር ምላን ባላገር ብሎ ህዝብ በንቅናቄ ውስጥ መንግስትም ጭምር መነሳት አለበት። ህግ ማክበር እኮ መንግስት ህግ በላይነት ሲባል እዚህ ትራፊክ ለመቅጣት ጉቦ የበላን ለማሰር ምናምን አይደለም እኮ። ራስህ ከህግ በላይ አትሁን ማለት ነው። ራስህ ያወጣውን ህግ አትሻር ማለት ነው። ብሔራዊ ባንክ አትበደርም። የምትበደረው በተወሰነው ጉዳይ ነው። እኔ ምስኪን ደሞዜን ለመቀበል ሞዴል 6 ለመሙላት ሲሄድ ባለፈው የወሰድከውን ብድር ስላልመለስ ከመለስክም ደግሞ ከአስር ቀን በፊት መጠየቅ ስለማትችል ብሎ የሚከለክለኝ በየቦታው የተሰየመ በተሽከርካሪ ወንበር ላይ የተቀመጠ ባለስልጣን መንግስት ሆኖ ሲመጣ ግን ብሔራዊ ባንክን እያለ የሚደነፋበት ምክንያት የለም። እሱን ህግ መቁጠር አለበት። አመበደር የለበትም እና ይህንን ነግረውናል። የውጭ ብድር ጣጣውንም ጭምር ነግረውናል። የሚገርምሽ ነው እኮ ለረዥም ዓመታት አሉ ጠቅላይ ሚኒስትር አብይ ብድር ስንበደር ቆይተን ደሞዝ ለመክፈል ችግር ያለበት መንግስት ከውጭ ደግሞ በአመት $400,000 በላይ እዳ ጥያቄ ነበር በአመቱ የሚከፈል የመክፈያው ጊዜ ደረሰ ነው ልባድርግ። የውጭውን ብድር ምንድበደርበት መጠን ይገዛናል። የነሱ ዱላ የነሱ ህግ የነሱ ሀገራችን ውስጥ እኮ የኢትዮጵያን ህዝብ እግዚአብሔር ሲረዳው የውጭ ህግ ይጠብቀዋል ከሀገር ውስጥ ህግ ይልቅ። የኢትዮጵያን ህዝብ ከእዳ የሚጠብቀው ከሀገር ውስጥ ህግ ይልቅ የውጭ ሀገር ህግ ነው። ጠቅላይ ሚኒስትር አብይ ለመምህራን መልስ ሲሰጡ አሁን በዋናው ጉዳይ ላይ እናተኩር፣ ችግሩን እኔ ቅደም ተከተል እናይ፣ በእንደዚህ አይነት ለመምህራን እንስጥ ብለን ሀገር አሟጠን ብንጨርስ ትልቁን ነገር ዋናዋን እንቁላል የምጥለዋን ዶሮ እናጠፋታለን። ከና እንቁላሉ ሲደርስ ተራችሁ ሲደርስ እናመጣለን። አሁን ልናደርግ አንችልም። ስለዚህ ጥሩ መንገድ ይዘናል እና ለማንኛውም ይሄንን እንደዚህ ጣጣ ውስጥ ሳንገባ እናደርግ ብሏል። እና ለመምህራን መልስ ከመስጠት በተጨማሪ ለውጡ ጊዜያቸውን ባልጠበቁ ጥያቄዎች እንዳይካለብ፣ ሌሎችም እንዲህ ያሉ ጥያቄዎች እየተከተለተሉ ከዋናው ህመም እንዳያነዘናጉን መልእክት አስተላልፈዋል። ለዚህ ነው ንግግራቸው የመምህራን መድረክ ሳይሆን ስቴት ኦፍ ዘ ዩኒየን አድረስ ስቴት ኦፍ ዘ ኔሽን የሚባለው የአንድ ሀገር የሚከታተለው ውጭ ምናምን የሚሰማው አይነት ነው። በወቅታዊ ጉዳዮች ላይ መግለጫና አመራር የሚሰጥበት ነበር። ልክ ነው። እሱን ማለት ነው አብዱ። እግረ መንገድን ግን እዚህ ላይ እሳቸውን አንዳንድ ጉዳዮች የምናነሳቸው እንዲህ መሪ ከልቡ ሲናገር በምሳሌነት የሚጠቅሳቸው በርግርጌ ማስታወሻነት የሚነሱ ብቻ ባይሆኑና ታትመው የሚወጡ ስንጠይቅም የምናገኛቸው መሆን አለባቸው። ኢትዮጵያ በመንግስት ስንት ነው የምትከፍለው ብድሯል? ምን ያህል ገንዘብ እዳ አለባት የሚል ጥያቄ ገና ምናምን ምስጢር ነው እየተባለ ወይም ደግሞ እንደዚህ አይነት ጠቅላይ ሚኒስትሩ ሲናገሩ ምሳሌ አድርገው ሲጠቅሱ የምንሰማቸው መሆኑ ቢቀር ጥሩ ነው። ሌላው ቦታና የቤት ባለቤትነት ጋር የተነሳው ጉዳይ ላይ የማነሳው ከዋናው የቤት ጉዳይ የበለጠ ሌላ መታየት ያለበት ጉዳይ ስላለና እግረ መንገዴን ለማሳት ነው። ምክንያቱም መምህራን ቤት ችግር አለብን ብለው እና በዚህ ጉዳይ ላይ ለዚህ ጥያቄ የሰጡት መልስ በሀገር የመሬት ፖሊሲ ውስጥ ህግ ሳይለወጥ በተለይም በሀገር የከተማ ቦታ ህግና ፖሊሲ ውስጥ በዚያው ውስጥ ነው ምለው። አሁን ይሄ መሬት ሽጥ ይለወጥ የሚል ጥያቄ አይደለም። አንደኛ ፐርሰናል የኔ ራሴ መሬት የህዝብና የመንግስት ነው የመንግስቱ እንደሆነ ከዚያ ሳይወጣ መስተካከል ያለበት ችግር የሚያመላክት ነገር አለ እና እሳቸው የዚህ ቦታ ጉዳይ መንግስት ቦታ ማቅረብ እንደ ግዴታ መቆጠር የለበትም፣ የቤት ባለቤት ማድረግ የመንግስት ግዴታ አይደለም፣ ተከራይቶ በሚያገኘው ገቢ መጠን ኪራዩ ያልተጋነነ ቤት እንዲያገኝ ማድረግ እንጂ እያንዳንዱ ዜጋ የቤት ባለቤት ማድረግ አይደለም የመንግስት ግዴታ ብለዋል። እናንተ የሚጠበቅባችሁ እሳቸው ያሉት ነው፣ የትም ቦታ ስትሄዱ በምታገኙት ገቢ ተከራይታችሁ መኖር የምትችሉ ከሆናችሁ መንግስት ግዴታውን ተወጣ ማለት ነው
ይቻላል ወይ? አደግን ሲባል አምብሩን ይቻላል የክራይ እኛ ሀገር አብዛኛው ሰው ችግር እሱን ነው ማለት የቤት ክራይ እሱን ነው ማለት እዚ ላይ እንግዲህ አሁን ሬጉሌተር ነው ወይ አንደኛ መጀመሪያ ነገር የቤት ክራይ የለም እንደዚህ አይነት ዶሮኮ ማንደኑ መሬት በግል በነበረበት ጊዜ በተለይ አዲስ አበባ ውስጥ እኔ እንደማውቀው እንደ አዲስ አበባ የቤት ክራይ አንከራተህ ማለት እርግማን ነበር በየሳምንቱ ዞርሽ መርጠሽ ትከራይ ነው ያ ምንድነው አከራይ ሰርቶ ይመጣል እዚህ ሀገር ችግር የሆነው መሬት መሸጥና ለመሸጡ አይደለም በዛ ውስጥ ቤት ለማግኘት ቤት ለመስራት የሚሰጠው ቦታ ማኔጅመንቱን ስላጣ ነው እናም የገጠርም ሆነ የከተማ መሬት የባለቤትነት መብት ይኸውልሽ የመንግስትና ህግ ብቻ ነው ይላል ህገ መንግስቱ 40 ንዑስ ቁጥር 3 ማለት ወይም የመንግስት ነው ማለት ነው የመንግስት ባለቤትነት ደግሞ የህዝብ ነው ማለት ነው ማለት እዛ ውስጥ ሸር ባልቆጥር በየጊዜው እየተደመረ የሚመጣ ምናምን ነገር ባንክ ላይ ባይገባልኝም መሬት የከተማ ቦታ ላይ መስራት የሚችል ሰው ዝም ብሎ ለማንም ተሸንሽኖ አይሰጥም አሁን ልጅ ሎልድ ነውና ወይም 18 ዓመት ሊሞላው ነውና ወይም ይሄን ያህል ደርሷልና ድርሻዬን እያለ አይደለም መሬት የሚሰጠው ለህዝብ ነው ስለተባለ መስራት ለሚችልና ያንን ገንዘብ ማሳየት የሚችል መስራቱም ደግሞ ዝም ብሎ ድንኳን ተከለበታለሁ ምናምን ሳይሆን ወይም መኪና ቆምበታለሁ ሳይሆን በአገር ፕላን መሰረት የሚሰራ ሲኖር እሱን አሳይቶ ይሰራል ደርግ ጀመረው እንደዛ ነው በኋላም እስከ 86 ድረስ ይቀጥል ነው እንደዛ ነው ከዛ በኋላ መሬት የማይሸጥ የማይለወጥ የጋራ ንብረት ነው ብለሽ እንደውሃ በውሃ ላይ ኪራይ ሳተመጭ በኋላ እኮ ኪራይ አንከፍልም የውሃ ባለቤትነት እኮ ይግል አይደለም ጠርሙስ ውስጥ ያልገባ በስተቀር የአየር ባለቤትነት እኮ የለውም ኪራይ የለውም ሊዝ ማለት በአማርኛ አንለውም እኮ ኪራይ እኮ ማለት ነው በአማርኛ እንደብቃታለን በመደበቅ የመጣች እኮ ነች አይሸጥም አይለወጥም የተባለ ቃል ይከራይ አይችልም የኢኮኖሚክ ፖሊሲው በሽግግሩ ዘመን የወጣው መሬትንና ውሃ ድሮም ጀምሮ ነው መሬትንና ውሃን የህዝብ ነው አይሸጥም አይለወጥም ዋጋ የለውም እኮ ነው ያለው በገንዘብ የሚተመን ዋጋ የለውም ነው በገንዘብ የሚተመነውን ዋጋ ግን ተሳስተን ሳይሆን ተስገብግበን ገንዘቡን አይተን ዛሬ ኒውዮርክ አላቆም በጥናት የተጠና ወይም ጃፓን ጋር የሚወዳደር በካሬ ሜትር ምናምን የሚባል ነገር አምጥተናል ይሄ በጣም አደገኛና መቀየር ያለበት ጉዳይ ነው መንግስት ይሄንን ገንዘብ ታዲያ እንዴት አድርጎ አይኑ ይያየ ከተባለ መንግስት ብዙ ገንዘብ አይኑ ይያያጣል ብዙ ምክንያቱም ለፖሊሲ ብሎ እነት ነው የቪዛ እኮ ብዙ ገንዘብ ያስገኛል ከፈቃድ በኢትዮጵያ በጀት ውስጥ ብታይ ከፈቃድ ከሚገኙት ገንዘቦች ውስጥ አሁንም ቢሆን የቪዛና የፓስፖርት ምናምን የሚለው በጣም ትልቅ ነው እንግዲህ መውጫ ቪዛ ያንተ አገር ጥሎ የመሄድን መብት በገንዘብ አልሸጥም ብሎ ገንዘብ አጥቷል እና ደግሞ ይሄ ሌላ የፖሊሲ ጣጣ ፈንጣጣ አምጥቶ የቤት መኖሪያ ቦታን አርቲፊሻል እንትን አድርጎት እንዴ ምንድነው ይሄ እንደዚህ አታየውም እንዴ ኪራይ ቤቶች አስተዳደር ድርጅት ሌላ ሺ ሸሞን ማናስ የሚጠራ አሁን ኪራዩን የትና የት ምናምን አድርጎ እንዲሆነ ያ ሁሉ የአገር ምንድነው ኤግዚቢሽን ወደፊት እንደ ሉሲ ተመዝግቦ የሚኖር ተቆፍሮ የሚወጣ ነገር የሆነው አንዱ እዚህ በ18 ብር ይከራየ አንዱ በ180 ሺ ብር ይከራየ እንደዚህ የሆነው የመንግስት ቅጥ ያጣ ፖሊሲ ነው ስለዚህ ኪራይም የሊዝም ጉዳይ እንደገና ተመልሶ መታየት አለበት አዎ የዚህ መሬትን የግል ማድረግ ሳያስፈልግ ነው ምልሽ መሬትን መሸጥ ለህገ መንግስቱ ታማኝ ህገ መንግስቱን አክብር ሊዝ የሚባል ነገር ኪራይ ማለት ነው የማይሸጥ የማይለወጥ ውሃ እኮ የኢትዮጵያ መብራትና ምናምን ባለስልጣን ለህዳሴው ግድብ የኢትዮጵያን ሲገድብ ለዚያ ኪራይ አይደለም ያስተዳድሩ ወጪ ነው የሚከፍለው ሊዝ አይደለም ውሃን ሸጥም ውሃ የሚሸጠው በርሚል ውስጥ ሲገባ ነው አየር የሚሸጠው ኦክሲጅኑ ምናምን ውስጥ ሲገባ ነው የለም የማይሸጥ የማይለወጥ ነገር ኪራይ ለምን ይሰበስቡበታል እውቀት ትምህርት አንዱ ጠቅላይ ሚኒስትሩም በጣም በሰፊው የተናገሩበት ነው ይሄ አንተ ማስተዋል ውጤቱ መታየት አለበት የአንድ ትምህርት ውጤት ህብረተሰብ ሰብአዊነትን እንዲማርበት አብሮ በሰላም መኖርን እንዲማርበት እንዲያስብበት እንዲመራመርበት መሆን ይገባዋል የሚለው ላይ ሐሳብን ብጨምርበት ደስ ይለኛል ትልቅ ዕውቀት የጎደለን ተናግረውታል ከማስታወሻ ያዝኩ ስጽፍ ይሄ ድንቁርና ነው ይሉት ነበር ምርት አይደለም ይሄ ድንቁርና ነው የሚሉት የነበረው እውነታቸው ነው
የአባቶቻችን እኮ አባቶቻችን ምን ሲሪና ያንቻባት ባሳይሆን ዛሬም አባት የሆኑትኛ ምንድነው ትብረታችሁ መርፌ መስራት ያልቻላችሁ ይላሉ። መቅዳት እንኳን አልቻልንም እኮ ቴክኖሎጂ መቅዳት ቻይና የው መቅዳታ ሰርቃ በሚባል ደረጃ ነው ያደረጉት። እኛ ምንም ነገር ሊገባን አልቻለም። እና ብልህ ብንሆንም በሁሉም መስክ ኃይለ ገብረ ስላሴ ቢኖርን በሁሉም መስክ ደራርቱ ትልሉ ቢኖርንም በቃ በዚህ በእንትኑ ብቻ ትንሽ እሱም መከራ ያሳየን ነው። በሌላው ግን ስሜታዊነት ብልህነታችንንና የተፈጥሮ ችሎታችንን እንኳን አበላሽብን። በቃ በድንፋታ በሰከረ ስሜት በፈላ ስሜት በምናምን ስሜት እዚህና እዛ ሆኖ ምናምን እየተወራወሩ አንተ አንቺ እየተባባሉ እንደዚህ ያሳያሉ እየተባሉ በፍርሃታችን እየነገዱ በድንቁርናችን እየነገዱ ይሄ ሁሉ መጣ። ዩኒቨርሲቲዎች አዲስ ነገር የሚፍለቀለቅባቸው መሆናቸው ቀርቶ ችግር የሚንፈቀፈቅባቸው ሲሆኑ በጣም ያሳዝናልና ይሄንን መለወጥ አለበት። ተራው ሐሳብ ተከባብሮ መኖር የሚለው ሐሳብ እንኳን ብርቅ ሆነብን። አንድ ነገር ልንገርሽ፣ ዛሬ ሳምንት መሆኑ ነው ፈሪድ ዘካሪና አይነበረ እና አንድ መጽሐፍ ያስተዋወቀ ፎርሳይትስ ነው ስቲቨን ጆንሰን ነው ምናምን የሚባል የጻፈው እና ኡሳማ ቢን ላዲን ላይ የተወሰደው እርምጃ እንዴት ሳክሰስፉል ሆነ የሚለው ነው። እና ብዙ ሰው የሚያከብረውና ከበረ አልተከበረ እሱ የኛ ጉዳይ አይደለም፣ የሚያከብረው ውጤቱን ነው አለ። ሂደቱ ነው ይበለጣል። እና ለምን ሰክሰስፉል ሆኑ ብሎ ስለመወሰን ሲናገር ትንሽም ሆለ ትልቅ ነገር ውሳኔ መወሰን ማለት ምርጫ ማድረግ ነው። ይሄ እሱ ነው ወይ መጀመሪያ ቀረላል። ከዚህ በፊት ዋሽተናል፣ ይሄ እሱ ነው እሱ አይደለም ብለ ይሄ እንዲህ ነው ብለ የነበራቸውን ይሄ ፕሬጁዲሳቸው እሱን ይሞግታሉ። ከዛ በላይ ትልቁ ነገር ይሄንን ጉዳይ የሚወሩት የተለያየ ሐሳብ ያላቸው ሰዎች መሆን አለባቸው። ከሁሉም በላይ ደግሞ ይሄንን ውሳኔ አዎ ልክ ነው ብሎ ውሳኔ ላይ ለመድረስ እዛ ውስጥ ወይም ከዛ ውጪ ትክክል አይደለም ብሎ የሚቃወመውን አስተያየት አሸንፈህ ነው ማድረግ ያለብህ እንጂ እሱ የጠላት ወሬ ነው እሱ ምናምን አይደለም። መጀመሪያ ተቃዋሚ አስተያየትን እሱን የምታሸንፍበት ነገር ሳታገኝ አታድር። ከዛም ሌላ የመሆን ምናልባት ያላቸውን ነገሮች ተመልከቱ። እኛ እኮ ደንቆሮ ነን፣ እንደዚህ እግዚአብሔር ይስጣቸው እሳቸው ፈቀዱልን ደንቆሮ ማለት። እኛ እኮ እንደዚህ አይነት ደናቁርት ነን፣ ሀሳብ አንሰማም ብቻ ሳይሆን የነሱ መብት ነው የተለየ ሐሳብ ማቅረብ መስማት የነሱ ነው። ስለዚህ ይጩሁ ማለት የኔ ጥቅም ነው ብለን እኮ መስማት አለብን። እቺ ትንሿ ነገር ነው። ይሄ ዩኒቨርሲቲ ውስጥ የለም፣ ይሄ ፓርላማ ውስጥ የለም፣ ይሄ ካቢኔ ውስጥ ሲነገር አንሰማም። ይሄንን ሳታደርግ በተለያየ ሐሳብ ዝጉርጉር ሐሳብ ሚብላላ ሐሳብ ሚፍለቀለቅ ሐሳብ ውስጥ መኖር እኮ ነጻነት ነው። እኔ ከዚህ ጋር ተፋጭቶ አሸነፈ ማለትን የመሰለ ነገር አለ እንዴ? ኃይለ ገብረ ስላሴ ብቻውን ቢሮጥ ምን ያደርግለታል? ከስንቱ ጋራ ከፖል ተርጋት ጋራ እንደዛ ሆኖ እሱን አሸነፈ እኮ ነው የወጣው። የኃይሌ ገብረ ስላሴ ሐሳብ የያዘ ሰው ነው ማሸነፍ ያለበት እዚህ ሀገርም። ይሄ ነው የዛሬውን በዚሁ እንደምድሞዱ። አድማጮቻችን ከእኛ ጋር ስለነበራችሁ ሁለታችንም እናመሰግናለን። እኔ አብዱን አመሰግናለሁ። እኔም አመሰግናለሁ። ሸገር ካፌ፣ ሸገር ካፌ፣ ሸገር ካፌ። ሸገር ካፌ፣ ሸገር ካፌ፣ ሸገር ካፌ። Thank you.
ጤና ስጥልን አድማጮቻችን። በሸገር ካፌ የዛሬው ውይይታችን ርዕስ የፌደራል መንግስትና ክልል መንግስታት ግንኙነትና ህገ መንግስቱ በቅርቡ የጸደቁት የአስተዳደሮችና የማንነት ጉዳዮች እንዲሁም የእርቀ ሰላም ኮሚሽን አዋጆችን ጉዳይ በሚመለከት ለመወያየት ሁለት የህግ መምህራንና ተመራማሪዎችን ጋብዘናል። አቶ ጌዲዮን ጢሞቴዎስ ፒኤችዲ የህግ ተመራማሪ ናቸው። ባለፈው ከተገናኘን በኋላ ምክትል ጠቅላይ አቃቤ ህግ ሆነው ተሾመሃል ሹመት ያዳበሩት አቶ ጌዲዮን። ሰለሞን አየለ ደርሶ ፒኤችዲ የህግ መምህርና አማኒ አፍሪካ የተሰኘ የፓን አፍሪካን ቲንክ ታንክ መስራችና ዳይሬክተር ናቸው። ሁለታችሁም እንደገና ስለተገናኘን በጣም አመሰግናለሁ። በህገ መንግስቱ የክልልና የፌደራል መንግስታት ስልጣንና ኃላፊነት በግልጽ የተቀመጠ ቢሆንም ከቅርብ ጊዜ ወዲህ አንዳንድ ያልተለመዱ አካሄዶች ይታያሉ። በዚህ ለውጥ ሂደት ውስጥ የፌደራል መንግስትና የክልል ስልጣንና ኃላፊነት የት ጋ ነው? ከጎረቤት መንግስታት ጋራ በተለይም ከኤርትራ መንግስት ጋር የነበረውን ግንኙነት ሰዎች ያነሳሉ። የተቃዋሚ ፓርቲዎችና የክልል መንግስታት የፈረሙት የሰላም ስምምነትን እንደዚሁ እንደምሳሌ ያነሳሉ። ዓለም አቀፍ ግንኙነትን ያነሳሉ። ሌላው የህግ ማስከበር ሂደትን የመከላከያ ሰራዊትን ከቦታ ቦታ መንቀሳቀስን የማስቆም ነገርን ይነሳል። የፌደራል መንግስቱ ደግሞ በሌላ በኩል በክልሎች ያሳየውን ጣልቃ ገብነትም ያነሳሉ ሰዎች እንደምሳሌ። ስለዚህ ይሄን ሁሉ አያይዛችሁ መጀመሪያ ጌዲዮን ሰጣለሁ። ህገ መንግስቱ የክልልና የፌደራል መንግስትን የስልጣን ክፍፍል እንዴት ይመለከተዋል ከሚለው እንጀምር። እሺ፣ ጥሩ አመሰግናለሁ። እንግዲህ ህገ መንግስቱ የፌደራል ስርዓት ሲያቋቁም ክልሎች ከተዋቀሩ በኋላ ላይ በዋነኝነት የሚያደርገው የፌደራል መንግስቱን ስልጣን ይዘረዝራል። ሶ የፌደራል መንግስቱን ስልጣን ከዘረዘረ በኋላ የጋራ የሆኑ ስልጣኖችንም በሁለቱም በፌደራልም በክልል መንግስታትም ስራ ላይ ሊውሉ የሚችሉ ስልጣኖችንም ያስቀምጣል። ከዛ የክልል የሆኑ ስልጣኖች እንዲሁ ገላጭ የሆነ ኤግዞስቲቭ ያልሆነ ኢሉስትሬቲቭ የሆነ ዝርዝር ያስቀምጣል። ግን በግልጽ የፌደራል መንግስት ስልጣን ተብሎ ያልተሰጠ ወይም የሁለቱም የጋራ ተደርጎ ያልተሰጠውን ቀሪውን እንዳለ ለክልሎች ይሰጣል። ስለዚህ ያለው የስልጣን ክፍፍል ይህንን የሚመስለው ነው። የቀሪ ስልጣኖችን በግልጽ ለፌደራል መንግስቱ ወይ በጋራ ያልተሰጡ ስልጣኖችን ለክልል መንግስታት መስጠቱ በአንድ መልኩ የክልል ስልጣን ሰፋ እንዲል የሚያደርግበት አግባብ አለ። በሌላ መልኩ ደግሞ አንቀጽ 51 ላይ ያሉትን የፌደራል መንግስት ስልጣናት እዛ ላይ የተዘረዘሩትን በምናይበት ጊዜ ሰፋ ሰፋ ያሉ ተለቅለቅ ያሉ ስልጣናት አሉ። እንደዚህ ከማስቀመጡ በተጨማሪ ደግሞ የፌደራል መንግስቱን ስልጣን አልፎ አልፎ ከተዘረዘሩት ውጭ 51 ላይ 55 ላይ ለህዝብ ተወካዮች ምክር ቤት ከተሰጡት ስልጣናት በተጨማሪ ደግሞ በተለይ የአንድ ኢኮኖሚ ማህበርን ለመመስረት ለማጠናከር ያስፈልጋሉ ተብሎ የሚታሰቡ የፍትሐብሔር ጉዳዮች ላይ የፌደራል ህግ አውጪው ህግ እንዲያወጣ ሃውስ ኦፍ ፌዴሬሽን ወይም የፌዴሬሽን ምክር ቤት ስልጣን ሊሰጥ ይችላል። እዚህ ህገ መንግስቱ ላይ ያለው ክፍፍል ይህንን ይመስላል። ነገር ግን የፌደራል ስልጣን ክፍፍልን በተመለከተ ስንነጋገር በጣም ረጅም ጊዜ የቆዩ የፌደራል ስርዓቶችንም ስናይ የምንገነዘበው ነገር ወረቀት ላይ ያለው ነገር በተግባር በአተረጓጎም ኢቮልቭ እያደረገ እየተለወጠ እያደገ ትርጉም እየተሰጠው ነው የሚሄደው እና አንድ ጊዜ በቃ ተጽፎ ቁጭ የሚል ፊክስድ ሆኖ የማይነቃነቅ የማይወላዳ አይደለም። በማህበራዊ በኢኮኖሚያዊ በፖለቲካዊ ለውጦች የተነሳ ፖለቲካል ስርዓት ውስጥ ያለው የፖለቲካ ፓርቲዎች የህዝቡ አረዳድ እየተለዋወጠ ነገሮች መጀመሪያ ላይ ህገ መንግስቱ ሲረቀቅ ራሱ ከታሰበው ለየት ባለ መንገድ ኢቮልቭ ሊያደርግ ይችላል እና ያን የፌደራልና የክልል መንግስታትን የስልጣን ክፍፍል ስናስብ ይህንን ከግምት ማስገባት በጣም ያስፈልጋል ብዬ አስባለሁ። እና በጣም ለዚህ ጥሩ ምሳሌ ይሆናል ብዬ የማስበው የአሜሪካ ፌደራል ስርዓታውን በጣም ረጅም ጊዜ የሆነው ነው እና አሁን የፌደራል መንግስቱ በጣም ብዙ ህግ የሚያወጣባቸውን ጉዳዮች ላይ አንዳንዶቹ ማህበራዊ ጉዳዮች፣ አንዳንዶቹ ፖለቲካዊ ጉዳዮች ይሆናሉ። ነገር ግን እነዛ ጉዳዮች ላይ ህግ የሚያወጣው ስልጣኑን የሚመዘው የሚመሰርተው ህገ መንግስቱ ላይ ኢንተርስቴት ኮሜርስን በክልሎች መካከል ያለ የንግድ ግንኙነትን ጋቨርን የማድረግ ያንን የማስተዳደር ስልጣን ለፌደራል መንግስቱ ተሰጥቶታል። ስለዚህ ይሄ ጉዳይ
በስቴቶች መካከለ ያለ ኢንተርስቴት ኮሜርስን አፌክት ስለሚያረክ ያለ ብዙ ህጎች ላይ ብዙ ጉዳዮች ላይ ህግ ማውጣት ተጀምሮ በጣም ሰፊ ስልጣን ኖሮታል። ያ ቀስ ያለ ተቀባይነትን አግኝቶ የህገ መንግስቱ የሚተረጎምበት መንገድ ኢቮልቭ አድርጎ የመጣ ነገር ነው። እና ያን እንደ ምሳሌ ነው ያነሳሁት። ዋናው ነጥብ ምንድነው? የሚለዋወጥ የሚያድግ በትርጉም በተግባር በሁኔታዎች መለዋወጥ ትርጉሙ የዳበረ የሰፋ የሚሄድ ነው በየትኛው ማቅጣጫ ቢሆን ለማለት ነው። ሰልሞን እንግዲህ ቅድም ያነሳዋቸው ጉዳዮች አሉ። እሱንም አብረህ ጨምረህ ደግሞ ያንተን ሐሳብ ብትሰጥበት ደስ ይለኛል። መልካም። በኢትዮጵያ የፌደራል ህገ መንግስት ውስጥ ያለውን የስልጣን ክፍፍል ስንመለከት ጌዲዮን እንዳነሳው ለፌደራል መንግስት ይሆናሉ ተብሎ የሚታሰቡ ጉዳዮች እነሱን በተመለከተ ህግ የማውጣት የማስፈጸም ስልጣንና ኃላፊነት በተለያዩ የፌደራል መንግስታት እንደታየው ለፌደራል መንግስቱ ተብሎ የተሰጡ አሉ። ከዛ ፌደራል መንግስቱና የክልል መንግስታት በጋራ ያልተሰጣቸው ወይም ደግሞ የፌደራል መንግስት ብቻ ስልጣን ያልሆኑት ጨምሮ ከዛ ውጭ ያለው ሁሉ የክልሎች ይሆናል ይላል። ይሄ እንግዲህ ህገ መንግስቱ ስለ ኢትዮጵያ ፌደራል ስርዓት አመጣጥ የፈጠረው ሚት አለ። ያ ሚዝ ምንድነው? እነዚህ የህገ መንግስቱ የቆምበት ዋና ፒላርስ ተብለው የሚወሰዱት ብሔር ብሔረሰቦችና ህዝቦች ናቸው። ስለዚህ እነዚህ ብሔር ብሔረሰቦችና ህዝቦች የራስን እድል በራስ የመወሰን መብታቸው ተጠቅመው ነው የፌደራል ስርዓቱን የፈጠሩት የሚል እሳቤን ከግንዛቤ ውስጥ ያስገባ ነው። ለዚህ ነው ለፌደራል መንግስቱ የተሰጠው ስልጣን የተቆጠረ ነው። ኦኬ። ስልጣን በመጀመሪያ ደረጃ እነሱ ጋር ነው ያለው። ከዛ እነሱ ዴሊጌት ነው ያደረጉት በዛ መልኩ ሊወሰድ በሚችል መልኩ ማለት ነው። አሁን እስከዛሬ የመጣንበት አካሄድ ምንድን ነው? ብዙ ነገር በፌደራል ስርዓቱ ህገ መንግስትን ማዕቀፍ አድርጎ የህገ መንግስትና የፌደራል ስርዓትን ይመራሉ ተብለው በሚባሉ መርሆች ላይ ሳይሆን በፖለቲካ ፓርቲ መርሆችና መዋቅሮች አካሄድ ላይ ነበረ የፌደራል ሲስተሙ ሲተገበር የቆየ። ስለዚህ በዛ ምክንያት ብዙውን ጊዜ ብዙ በፌደራል መንግስቱና በክልል መካከል ይነሳሉ ተብለው የተፈሩ ብዙ ጉዳዮች ነበሩ። ይሄ ህገ መንግስት ሲቀረጽ ብዙ ሰዎች በተለይ በዚህ ዙሪያ ስጋት ሲገልጹ የነበሩ በጣም ብዙ ሰዎች ነበሩ። ይሄ እንት አሁን ለምሳሌ አንዱ እንግዲህ በዋነኛነት የሚያነሱት እንደ መከራከሪያ ነጥብ የነበረው እነዚህ ክልሎች ወይም ደግሞ ብሔር ብሔረሰቦችና ህዝቦች ሉዓላዊነት ያላቸው ናቸው። ኦኬ። ያ ማለት እንግዲህ በጣም ትልቁ በመንግስት ደረጃ ሊገኝ የሚችል ስልጣን እሱ ነው። እዛ ደረጃ ድረስ ነው ያለው። ኦኬ። የሚል ነገር እና ምናልባትም ለሀገሪቷ መፈረካከስ መንስኤ ይሆናል የሚል ስጋት ሲገለጽ የነበረበት ሁኔታ አለ። ያ ስጋት ተግባራዊ አልሆነም። እና ተግባራዊ ያልሆነው ለምንድን ነው? ቅድም ያልኩት አሁን በተግባር ስታየውና ህገ መንግስቱ ላይ ያለው የስልጣን ክፍፍል እና በተግባር የነበረውን የነመጣንበትን አመጣጥ ስናይ ለየቀሉ የክልል መንግስታት ምን ደረጃ ድረስ ደረሱ ተብሎ ነው በፌደራል ስርዓት አጥኚዎች ዘንድ ሲወሳ የነበረው። ቤዚካሊ የፌደራል መንግስቱ ኤክስቴንሽን ሆነው የፌደራል መንግስቱ የሚያወጣቸውን ፖሊሲዎች አስፈጻሚ አካላት ደረጃ ድረስ እንዲሆኑ የተደረገበት ሁኔታ ነበር ይሉሽ። ስለዚህ በዛ ሁኔታ ውስጥ ቤዚካሊ ይሄ በፌደራልና በክልል መንግስታት መካከል የሚለው በእንትን ረገድ ካልሆነ በስተቀር አሁን ለምሳሌ ያ የራሳቸውን ህገ መንግስት አውጥተዋል፣ ፋሚሊ ሎው ላይ የተወሰኑት አውጥተዋል። እሱም ላይ ግን የፌደራል መንግስቱ የራሱ የሆነ ያበጃቸውን ከለላዎች ነበሩ። ከዚህ ማዕቀፍ ውጭ አይሆንም ምንም የሚደረገው ነገር። ምናልባትም ከኢንተርስቴት ኮሜርስ ብለው የአሜሪካኖቹ የሚያነሱት አይነት አካሄድ ኖት ኔሰሊ በዛ ባይሆንም ህገ መንግስቱ ላይ ስታይ አንድ በጣም ኢንትረስቲንግ የሆነ ትናል አንቀጽ 51 ላይ የመጀመሪያ አንቀጽ 51 አንድ ላይ ህገ መንግስቱን የፌደራል መንግስቱ ማለት ህገ መንግስቱን ይጠብቃል ይከላከላል ይላል። ይኸውም በጣም ትልቅ የሆነ ስልጣን በጣም ትልቅ። ከዚህ አኳያ የፌደራል መንግስቱ አይ በዚህ ረገድ ኢቨን የቤተሰብ ህግ ላይ ህግ ሲወጣ አዎ እዛ ደረጃ ድረስ ሊደርስ የሚችልበት ሁኔታ አለ። እና አሁን አንድ እኔ አሁን ለምሳሌ የጥናቴን ሳረግ እዚህ ኤሪያ ላይ አንዱ በጣም ስትራይክ ያደረገኝ ነገር ምንድን ነው? ህገ መንግስቱን አይተን ያለው የስልጣን ክፍፍል እንዲህ ነው ብለን ጀስት በወረቀቱ ላይ ብቻ ተመስርተን ይሄ ነው ብለን ካቆም በተግባር ያለው የስልጣን ሽግሽግና ሂደት በፍጹም ሊያንጸባርቅ በሚችል መልኩ ልንገንዘበው አንችልም። ስለዚህ በተግባር እየተካሄደ ያለውን ሁኔታ በቅጡ መገንዘብና መረዳት ያስፈልጋል። እና እዛ ጥናት ላይ ያልኩት አንዱ ነገር ምንድን ነው? በአንድ የፖለቲካ ጊዜ ያለው የስልጣን
ባላንስ ኦፍ ፓወር በክልሎችና በፌደራል መንግስት መካከል ያንን ከግንዛቤ ውስጥ አስገብተን ነው ይሄን ነገር መገንዘብ መቻል ያለብን። ያ ማለት ማን በአንድ ወቅት ባላንስ ኦፍ ፓወሩ ኢን ፌቨር ኦፍ የፌደራል መንግስቱ ይሆናል እንዴ? ላለፉት 210 ዓመታት እንደዛ ነው የነበረው። አሁን እያየን ያለ ነው ኢትስ ሺፍቲንግ ስዊንግ ያደረገ ነው ወደ ክልል መንግስታት። ለዛ ነው የክልል መንግስታት ብዙ ነገር ላይ የተለያዩ ሚናዎችን ሲጫወቱ እያየን የመጣ ነው። ያን ሚና መጫወታቸው አሁን የሚያስነሳው ጥያቄ አንቺ እንዳልሽው እንደነው ለምሳሌ ፎሪን ሪሌሽንስ ላይ ሚና ሊኖራቸው ይገባሉ ካላቸውስ ምን አይነት? አሁን ለምሳሌ ሚና ሊኖራቸው የሚገባበት ሁኔታ አለ፣ ግን በማን መሪነት ነው ሚናቸው የሚወሰነው ወይም የሚመራው የሚለውን ስታይ ህገ መንግስቱን ተከትለሽ እንዲሁም ደግሞ የተለያዩ ሀገራትን ተሞክሮ በፌደራል ስርዓት ውስጥ ስታይ በዋነኛነት ኖረው የመሪነት ሚና የሚጫወተው በዛ ጉዳይ ዙሪያ የፌደራል መንግስቱ ነው። ይሄ የራሱ የሆነ አግባብ አለው፣ ምክንያት አለው። ያ ምንድነው? አንድን ወይም ደግሞ ሁለት ክልሎችን ጉዳይ ብቻ የሚመለከት አይደለም የውጭ ጉዳይ፣ ሀገሪቷን በጠቅላላ የሚመለከት ስለሆነ አንድና ሁለት ብቻ ክልል በራሳቸው ጊዜ ቢያደርጉት ሀገሪቷን እና ያለውን ስርዓት እንዳለ አፌክት ስለሚያደርገው ነው። ስለዚህ ያ አንዱ የሚታይ በክልሎች መካከል በክልል መንግስታት መካከል ስለሚኖር ግንኙነት በተለይም ደግሞ አሁን ለምሳሌ አንዱ እዚሁ እንትን ላይ የምታየው ምንድን ነው? ለምሳሌ አንቀጽ 51 ላይ ንዑስ አንቀጽ 9 ላይ የአየር፣ የባቡር፣ የባህር መጓጓዣ፣ የፖስታና የቴሌኮሙኒኬሽን አገልግሎቶች እንደዚሁም ሁለት ወይም ከሁለት በላይ ክልሎችን የሚያገናኙ አውራ መንገዶችን ያስፋፋር፣ ያስተዳድራል፣ ይቆጣጠራል። ኦኬ፣ ይሄ ማለት ምንድን ነው? ይሄ ሁለት ክልሎችን ወይም ከዛ በላይ የሚለው እነዛ መንገዶችን በተመለከተ ኃላፊነቱ የፌደራል መንግስቱ ነው። ስለዚህ እነዛ መንገዶች የሆነ ነገር ሲሆኑ ኃላፊነት ወስዶ ተገቢውን አግባብ ያለው ምላሽ መስጠት ያለበት የፌደራል መንግስቱ ይሆናል ማለት ነው። ሌላው ደግሞ ሰላምና ደህንነትን ማስከበር በተመለከተ በእርግጥ ክልል መንግስታት የራሳቸው የሆነ ሚናና ኃላፊነት አላቸው በህገ መንግስቱ ራሱ የተቀመጠ። ግን ሀገራዊ የሆነውን ሰላምና መረጋጋት በተመለከተ እንዲሁም ደግሞ በተለይም አሁን ለምሳሌ አንቀጽ 51 ላይ ህገ መንግስቱ ከማስከበር አኳያ የሚነሱ የሰላምና ጸጥታ ማስከበር አካሄዶች፣ ይሄ እንግዲህ ጌዲዮን ሊመጣበት ይችላል፣ የህግ ጥሰት ሲኖር ያን የህግ የጣሰ አካል ኃላፊነት ወስዶ ተገቢውን የፍርድ ሂደት የማምጣት ሁሉ። ስለዚህ አሁን የሚታየው ነገር እንግዲህ ቅድም እንዳልኩት ነው፣ ህገ መንግስቱ የሚሰጠው ነገር አንድ ነገር ነው። ነገር ግን በክልል መንግስታትና በፌደራል መንግስት መካከል ያለው የአሰራር ግንኙነት በምን ላይ ነው የተመሰረተው? ምን አይነት የፖለቲካ ስምምነት ነው ያለው? በህግ አግባብ ላይ በህገ መንግስቱ አግባብ ላይ የተመሰረተ ስምምነትና አካሄድ ይዞ ለመሄድ ያላቸው የጋራ ስምምነት ወይም ደግሞ አንደርስታንዲንግ ምንድን ነው? በዛ ላይ የተመሰረተ ነው እና ለክልሎች ይሄንን በህገ መንግስቱ ላይ ተመስርተን ነው ያደረግነው ብሎ ለማለት የሚያስችል የሆነ ነገር አይጠፋም የሆነ ነገር ሲያደርጉ። አሁን ይሄ እንግዲህ የሚያስነሳው ምንድን ነው? የህገ መንግስት ትርጓሜ ጥያቄ ሊያመጣ የሚችልበት ፖሲቢሊቲ ይኖራል ማለት ነው። ይሄ በኢትዮጵያ ፌደራል ስርዓት እንግዲህ አንዱ ምናልባት ወደፊት ከሚታዩ ጉዳዮች አንዱ የሚሆነው ይሄ ነው። እንዴት ነው ብዙ ነገር በፖለቲካ አካሄድ ነበረ ሲደረግ የነበረው እንጂ ይሄ የትርጓሜ ያስፈልገዋል። ስለዚህ የህገ መንግስት ትርጓሜ ላይ ተመስርተን በዛ መሰረት እናርገው የሚለው ነገር እጅግ በጣም አስፈላጊ ይመስለኛል። እና በዛ መልኩ ነው ይሄም ነገር ምንድን ነው ሊቪንግ ዶክመንት ሆኖ እኛ በተለያዩ ጊዜያት በምንደርስባቸው ነባራዊ ሁኔታዎችን ከግንዛቤ አስገብቶ በዚህ መልኩ ነው ብንተረጉሞ በዚህ ሰዓት ባለንበት ኢኮኖሚያዊ፣ ማህበራዊ እንዲሁም ፖለቲካዊ ነባራዊ ሁኔታ የሚሆነው የሚል አይነት አካሄድ መኖር መቻል ያለበት ይመስለኛል። እንግዲህ አሁን እንዳላችሁት አሁን በጣም ጠንካራ የነበረው ማዕከላዊ መንግስት በተለያየ መንገድ እየተፈተነ ነው ማለት ይቻላል ይመስለኛል። ይሄ ምንን ያመለክታል? እንግዲህ የኢህአዴግ አራቱ ድርጅቶች ግንኙነት አለ፣ አጋር ድርጅቶች አሉ፣ ዲሞክራሲያዊ ማዕከላዊነት እየተዳከመ መምጣት አንድ ምክንያት ነው ይላሉ አስተያየት ሰጮች። በተለይ በተወካዮች ምክር ቤት የሚታየው የሀሳብ ልዩነትና
የድምጽ ብልጫ ውሳኔ እርግጥ የሐሳብ ልዩነት እንዲኖር ሁላችንም እንደግፍ ይመስለኛል በተወካዮች ምክር ቤት ውስጥ ይሄ ምን ያመጣል ምንን ያመለክታል የኢትዮጵያ ፌደራል ስርዓት ይዞት የመጣውን ጉልበት 20 አመት ይዞት መጣ ይሄ እንደገና አዲስ ኃይል አዲስ ሐሳብ እየጠየቀ ነው ወይ እውነተኛ የፌደራል ስርዓትን የመገንባት አስፈላጊነትን ጥያቄዎች እየተመለከትን ነው ወይ ከሚለው ደግሞ በታውስ ደስ ይለኛል ምክንያቱም እስከዛሬ የነበረው አካሄድ በተለይ በአጋር ድርጅቶች ተብለው በሚባሉት አካባቢዎች ማዕከላዊ መንግስት በጀት መዳቢ ነው ለልማት አስፈላጊውን ሁኔታዎች አመቻች ነው ደጋፊ ነው ስለዚህ ኮንትሮሉ ከፍተኛ እንደሚሆን መገመት ይቻላል ያየነውም ነው ከእንግዲህ በኋላ ግን እነዚህ ክልሎች የራሳቸውን ሪሶርስ አመንጪ በማይሆኑበት ሁኔታ ይሄንንስ መጠየቅና በዚህ መንገድ መሄድስ ይቻላል ወይ ምናልባት ጥያቄ ዝም ብሎ እንደው ሰፋ ያለ ሊሆን ይችላል ቀጥሉ እዚህ ላይ ጠቅላላ ያለ አንድ ማንሳት የምፈልገው ነጥብ ምንድነው ያለፉትን 20 25 አመታት ከነበረው የፖለቲካ አውድ የተለየ ሁኔታ ውስጥ እንዳለን አሁን በጣም ግልጽ ነውና ከዚህ በፊት የነበረው የነጻነት እጦት እና ማዕከላዊ መንግስት ነጻነትን የገደበበት ደረጃ የዲሞክራሲ ለፖለቲካ አላማ የመሰባሰብ የመደራጀት ሐሳብን የመግለጽ ላይ የነበረው በህግ የተቀመጠ በተወሰነ መልኩ በህግም የተቀመጠ በብዛት ግን በተግባር የነበረው ገደብ ፌደራል ስርዓቱ ላይ የራሱ የሆነ ተጽዕኖ ነበረው የራሱን የሆነ ጥላ አጥልቷል ይሄ የኔ ስልጣን ነው እንደ ክልል ይሄን እኔ ነኝ የማረገው ብሎ የፌደራል መንግስቱን ለመገዳደር ወይም ቻሌንጅ ለማድረግ ብዙ የሚመች አይደለምና ይሄ ነገር ያ ሲለወጥ የፍርሃቱ ዝግ የሆነው ድባብ ሲለወጥ ነገሮች ከፈት ሲሉ ሐሳብን የመግለጽ የመሰባሰብ የመደራጀት መብት ይበልጥ እሱ ላይ ይበልጥ ክፍተት የታየ ይበልጥ እየተከበረ ሲመጣ ፌደራል ስርዓቱ በፊት ይሰራበት በነበረው መንገድ መቀጠል አይችልም። ከመሃል የተጻፈለትን አንብቦ ከመሃል በተከፈተው ሙዚቃ እየደነሰ በቃ የተባለውን እየሆነ አይቀጥልም። ይሄ መብቴ ነው ይሄ እኔ ስልጣን ነው ይላል። ያን በሚል ጊዜ ከዚህ በፊት ያላየናቸው ያላሰብናቸው አዳዲስ ፈተናዎች አዳዲስ ጥያቄዎች ይመጣሉ። እስካሁን ለነዛ ዝግጁ አልነበርንም። እነዛ አይነት ጥያቄዎች የምናስተናግድበት ማዕቀፍ አሰራር ተቋማትም አልገነባንም። ባህሉ ልማዱ የለም እና ክርክር መነሳቱ ጥያቄ መነሳቱ ራሱ ያስደነግጣል። በቃ የሆነ የፈረሰን እንደሆነ ቻገራለከላት እና ሌሎች ፌደራል ስርዓቶች ባሉባቸው አገሮች ውስጥ በፌደራልና በክልል መንግስታት መካከል ክርክር መስመርህን አልፋል ስልጣንን እንደዚህ መዋቀስ መካሰስ በፖለቲካው አውድም ብቻ ሳይሆን ፍርድ ቤትም ሄዶ መካሰስ ጀሊ ጠመዘዘኝ እየሞከረ ነው ያለ ማያገባ ውስጥ እየገባ ነው መባባል ቃል የተለመደ የፖለቲካ እንትኑ የፖለቲካ ሂደቱ አካል ነው። ከራከራሉ ይሟገታሉ ይደራደራሉ ለመግባባት ይሞክራሉ ተደራድሮ አንዳንዴ በድርድርና በንግግር መግባባት ላይ ይደርሳሉ ወይ ምርጫው ይፍረደን ብለው የተለያየ አቋም ያዙ ፖለቲካ ፓርቲዎች ምርጫ ላይ ህዝቡ ይወስንላቸዋል ወይም ደግሞ አንዳንዴ ፍርድ ቤት ይሄዱና ፍርድ ቤት ይወስንላቸዋል። በመንግስታት ማከለ ያለው በክልልና በፌደራል መንግስታት ማከለ ያለው ግንኙነትና በማከላቸው ሊኖር የሚገባው አሰራር በደንብ የተፍታታ የተብራራ ተቋማዊ ቅርጽ ያዘ ነው። እኛ ጋር እነዚህ ነገሮች እንዳለ ከመጋረጃ ጀርባ ፓርቲ ውስጥ ያልቁ ስለነበረ ፓርቲ ውስጥ ያንን የሚሰራው ነገር ያንን የሚሰራው አቅም ወይ አካሄድ ሲቀር የመንግስታት ሲሆን በቃ ወደ መላተም አይነት አዝማሚያ የሄደ ስላለመድ ነው በጣም ያሰጋን ጀምሯል። ግን ያው እንደዚህ ያሉ ፈታኝ ወቅቶች ላይ ቆም ብሎ እሺ አሁን ካለው ለውጥ አንፃር ምንድነው እነዚህ ያሉት ክፍተቶች ያሉት ጉድለቶች ምንድናቸው ምን አይነት ተቋም ምን አይነት አሰራር ብናመጣ ይሄንን ክፍተት መሙላት እንችላለን የሚለውን ማሰብ መነጋገር ይጠይቃል። በተወሰነ መልኩ ለምሳሌ የኢንተርጋቨርንመንታል ሪሌሽንስን በተመለከተ በፌዴሬሽን ምክር ቤት ቀደም ብሎ የተጀመሩ ስራዎችም ነበሩ። ከዚህ በፊት አንገብጋቢነታቸው ይሄን ያህል ስላልታየም ሊሆን ይችላል ብዙም ገፍቶ ሄዶ ጫፍ ጋር አልደረሰም ነበር። በቅርቡ እነሱም ወደ ጫፍ ይደርሳሉ ተብሎ ይገመታል። የፌዴሬሽን ምክር ቤት እያዘጋጀ ያለው የህግ ረቂቅ እንዳለ ይታወቃል እና እሱ ለምሳሌ የተወሰነውን ክፍተት ሊፈታ ይችላል።
ከዚሁ ጋር ተያይዞ ለምሳሌ በተያያዘ ደግሞ የህገ መንግስት ጉዳዮች አጣሪ ጉባኤ፣ የፌዴሬሽን ምክር ቤት እነዚህን አለመግባባቶች ለመፍታት ራሳቸውን ወይ ማጠናከር ይኖርባቸዋል ወይ አዲስ አይነት አሰራር ማበጀት ይኖርባቸዋል ወይም ደግሞ ሌላ አይነት ተቋማዊ አሰራር ሊታሰብበት ይገባልና ስልጣን ከተከፋፈልንና የሆነ አይነት ወሰን ከወሰንን በመሃል ለሚነሱት አለመግባባቶች ሚዳኘን ገለልተኛ የሆነ ሶስተኛ ወገን ያስፈልጋል። ያለበለዚያ አስቸጋሪ መጫጫው ነው የሚሆነው። የኔ ነው የኔ ነው የኔ ነው የኔ ነው እየተባባለ ልባት ላይ ያገኝ ይችላልና ያው አራዲስ ሐሳብ ያስፈልጓል በሚለው የሚያስማማ አይመስለኝም። እንደውም የፌዴሬሽን ምክር ቤት አንድ አሁን ቅርብ ጊዜ የሰማሁት ነው 5000 ጉዳዮች ቀርበውለት 60ውን ብቻ ነው የተመለከተው የሚል ነገር አለ። እንግዲህ አሁን ይሄንን ምን ግልጾ ነው የምንሰማው የህገ መንግስት አጣሪ ኮሚሽን የቀረቡለት ይመስለኛል እነዚህ ጉዳዮችና እርግጥ እንደተባለው በአብዛኛው ነገር በፓርቲው ውስጥ በዲሞክራሲያዊ ማዕከላዊነት ሁሉ ነገር ከተወሰነ ከበሰለ በኋላ በእጅ ማውጣት ይደመደማል። እኛ እሱን ነው የምናየው። አሁን እንዳልከው እነኚህ ነገሮች ማየት ጀምረናል። ሰለሞን እንድትጨምርበትም አንድ ላይ ፈልጌ ነው። እንግዲህ ይሄ ሂደት ከሆነ ወደ እውነተኛ የፌደራል ስርዓት የምንሄድበት ሂደት ከሆነ ሌሎች ስራዎችስ የሉም ወይ? በህግ ብቻ ያሉትን ማሻሻያዎች ከማድረግ ውጪ ሌሎችስ የፖለቲካ ስራዎች የሉብንም ወይ? ሚለውንም አብረህ ብታየው ደስ ይለኛል። አይ ቲንክ በመጀመሪያ ደረጃ ምንድነው ስሙ በክልል መንግስታትና በፌደራል መንግስት ማዕከል በተለያዩ ጉዳዮች ዙሪያ እየተደራደሩ መስራት ለኢትዮጵያ ፌደራል ሲስተም ምናልባት አዲስ ሊሆን ይችላል፣ ግን ለሌሎች የፌደራል ሲስተሞች ይሄ እንዳለው ብዙም አዲስ ነገር አይደለም፣ በጣም የተለመደ ነገር ነው። ምናልባት አሁን አይ ቲንክ ትንሽ አስቸጋሪ የሚያደርገው ምንድነው አንዳንዶቹ የምናያቸው ክስተቶች ምንድነው ኃይል አለኝ ወይም ስልጣን አለኝ ወይም ደግሞ ማረግ ይችላልው ከልህም ኩርፊያም አው ከንደሱ አይነት ነገሮች ጋር የተገናኙ ስለሆኑ እሱ ነው አስቸጋሪ የሚያደርገው። ያ ማለት ነው ለድርድር እንኳን በሚሆን መልኩ አይደለም ክስተቶች እየተከሰቱ ያሉት። ስለዚህ በክልሎች ማዕከል የሚኖረውን ሰጣ ገባ ለምሳሌ የፌደራል መንግስቱን በቀጥታ የሚመለከቱ ጉዳዮች ናቸው። ስለዚህ በዛ ዙሪያ የፌደራል መንግስቱ አሁንም ባለው ማዕቀፍ ስር ጭምር ሌላቸውና ማለት ያስፈልጋቸዋል ተብሎ የሚባሉ ጉዳዮች አሉ። ስለዚህ ሰዎች ያላግባብ ሲጠቁ ወይም ደግሞ የተለያዩ ግድያዎች ሲፈጸሙ አንዳንዶቹ ቦታዎች ላይ እንዳየነው የፌደራል መንግስቱ ምላሽ ሰጥቶ ገብቶ ያረጋጋበት ሁኔታ አለ። አንዳንዶቹ ቦታዎች ላይ ምናልባትም ጥያቄ ሊያስነሳ በሚችል መልኩ እጅግ በጣም ወደ ሰፊነትና ታጋሽነትን ያሳየበት አጋጣሚና ሁኔታ እና በዛም ምክንያት አንዳንዶች ስልጣኑን የህግ ማስከበሩን በተለይም ደግሞ አሁን ቅድም ጠቅሼ የነበረው አንቀጽ 51 አንድ ላይ ያለውን የፌደራል ህገ መንግስቱን ማስከበር በሚለው ዙሪያ ያ ማለት ፌደራል ህገ መንግስቱ የሰጣቸውን የተለያዩ የሚያቀፋቸውን የተለያዩ ጉዳዮችን በተመለከተ ማለት ነው። ስለዚህ እሱ ምንድነው ስሙ ሞር ፕሬዲክተብል የሆነ እና ኮንሲስተንት የሆነ በሆነ መልኩ ቢተገበር በኋላ ለሚመጡ አይ እዚህ እንደዚህ ነው የሆነው ስለዚህ እኛም እንደዚህ ማድረግ እንችላለን ከሚል አጓጉል የሆነ አካሄድ የሚጠብቅበት ሁኔታ ነው ያለው። ስለዚህ እሱን የማድረግ ነገር መኖር መቻል አለበት። ግን ጌዲዮን ያለው አንድ ጥሩ ነገር ምንድነው አሁን ያለንበት ሁኔታ ምናልባት አይ ቲንክ አንዳንድ ጊዜ ችግር የሚፈጠረው ምንድነው አሁን ያለው ሁኔታ በፊት ከነበርንበት ኖርማል ኮት አንኮት ከነበርንበት ሁኔታ ጋር እያየ ነው አሁን ያለው ሁኔታ አይ ኖርማል ሁኔታ ነው ብለን ስለምንወስድ ከሆነ እሱ ጌዲዮን እንዳለው አስቸጋሪ ነው። ምክንያቱም አሁን ያለንበት ሁኔታ የሽግግር የለውጥ ጊዜ ነው። በዚህ ሽግግርና የለውጥ ጊዜ እነዚህ የተለያዩ ነገሮች እንደተባለው ይነሳሉ። አሁን ለምሳሌ አንዱ በደቡብ ክልል ውስጥ በጣም የተለያዩ ውይይቶች የተደረጉበት ሁኔታ ምንድን ነው የተለያዩ ዞኖች በደቡብ ክልል የክልል የመሆን ጥያቄ የማቅረብ ሂደት ያለበት ሁኔታ ነው ያለው። እንደውም ምንድን ነው አንድ ቦታ ላይ እንዴት እንደሆነ አልገባኝም አሁን እሱ ይሄ ከምንድን ነው ዲሞክራሲያዊ ማዕከላዊነት ጋር የሚገናኝ የደቡብ ክልል ህዴን አይ ይሄ ኢህአዴግ ካወጣው የጋራ አቋም ጋር የሚሄድ አይደለም የሚል መግለጫ ወጣን። እንዴ ህገ መንግስቱ እሱ ምን ያሳይሻል? እዚህ ጋር ዲሞክራቲክ ሴንትራሊዝምን እንግዲህ ፒክ እያደረገ ነው ህዴን እና ሪሊ ይሄ ነው ሪስፖንሱ ለእንዲህ አይነት ጥያቄ ብሎሽ እንድታነሽ የሚያደርግብሽ ሁኔታ አለ። ይሄ ጥያቄ የተነሳው እንግዲህ በተለያየ ምክንያት አንድም ቅድም እንደተባለው ሰዎች ሞር የሚፈልጉትን ነገር ለመጠየቅ የሚችሉበት የፖለቲካ ሁኔታ ተፈጥሮላቸው ስለዚህ እሱን እየተጠቀሙ ከባንድ መልኩ በሌላ መልኩ በፊት አጣን ብለው የሚሉት ነገር አለ። ስለዚህ እሱን
አሁን ይገባን ብለው የመምጣት ሁኔታም አለ። ከዛ ባሻገር ደግሞ ክልል መሆንና ዞን መሆን የራሱ የሆነ የተለያዩ ጥቅሞች ይዞ የሚመጣበት ሁኔታ አለ። ስለዚህ ከፖለቲካ ለህቃን በፖለቲካ ለህቃን ዘንድ ትልቅ የሆነ እንደምታ ያለው ጉዳይ ከዛ ቆየም ሲታይ። ስለዚህ እነዚህ ቀደም ጌዲዮን ያለው ነገር በጣም ኢምፖርታንት የሚሆነው ለእንዲህ አይነት የፌደራል ስርዓት አካሄድ መዘጋጀት መቻል አለብን። ያ ማለት ነው መንግስታዊ ተቋም እና መንግስታዊ ተቋማት ላይ መሰረት ያደረገ አካሄድ፣ ህገ መንግስቱ መሰረት ያደረጉ መርሆች ላይ የተቃኘ፣ ከዛ ባሻገር ደግሞ ልክ በሌሎች ፌደራል ሲስተሞች እንደሚደረገው በድርድር ላይ የተወሰኑ ጉዳዮች በድርድር የሚፈቱ ጉዳዮች ነው። ምክንያቱም ሁሉንም ነገር ወደ ፍርድ ቤት እየያዙ የሚሮጡበት ሁኔታ ሊኖር ከቻለ በጣም አስቸጋሪ ነው የሚሆነው፣ በዛ ምክንያት ማለት ነው። ስለዚህ አሁን ወደዛ በምንሄድበት ሰዓት ይሄ ምንን የሚመለከታል? የክልል መንግስታት ከጎረቤት ሀገሮች ጋር የሚያደርጓቸው ግንኙነቶች፣ እነሱንም እንዲሁ በህግ አግባብ የመንግስትን ተቋም መሰረት ባደረገ መሆን መቻል አለበት። አሁን አንዳንድ ቦታዎች ላይ እየታየ ያለው ምንድን ነው? ይሄ የመንግስት ስልጣን አይደለም ወይ? ለምንድን ነው ፓርቲዎች እንደ ፓርቲ ይሄንን አረኩ ብለው የሚሉት የሚል ጥያቄ ያስነሳል። የመንግስት አካሄድ ከሆነ የመንግስትን የሚመለከት ጉዳይ ከሆነ በፓርቲ መወሰን የለበት። መንግስት የክልል መንግስት ይሁን የፌደራል መንግስት ይሁን እንደ መንግስት በህገ መንግስት የተሰጣቸውን ስልጣን ተጠቅሞ በዛ አኳያ መሄድ የሚያስችልና በዛ መንገድ መካሄድ ያለበት ነው። አሁን ቅድም ጌዲዮን ያለው በጣም ኢምፖርታንት የሆነ ነገር ምንድን መልመድ መቻል አለብን። በፌደራል ስራ በትክክለኛ የፌደራል ስርዓት ውስጥ መኖር ማለት ምን ማለት ነው የሚለውን ነገር፣ ያ ማለት እንግዲህ ብዙ ነገሮችን ያመጣል። በዋነኛነት አሁን ባለፈውም ለምሳሌ ጠቅሰነዋል ስንወያይ፣ እዚህ ዲሞክራሲያዊ አካሄድ መኖር ለፌደራል ሲስተም መፋፋት በጣም ወሳኝ ነገር ነው። በጣም ከዛም በላይ ደግሞ እጅግ በጣም አስፈላጊ የሆነው ነገር ምንድን ነው? ህገ መንግስታዊነትና የህግ የበላይነት ማዕከል ያደረገ አካሄድ። እኛ ሀገር አሁን ትልቁ ችግር ይሄ ይመስለኛል። ብዙ ነገር በኢትዮጵያ የመንግስታት ታሪክ የሚወሰነው በስልጣን እና በኃይል ሚዛን ላይ ተመስርቶ እንጂ ህግ እንደ ኮንቪኒየንስ ሲሆን ወደ ህግ የሚካሄደው እና ምናልባትም እንግዲህ እኛ አይ ቲንክ እንደ ሶሳይቲ ትልቁ የሚገጥመን ችግር ትራንዚሽን ላይ ምናልባት ሽግግር ሂደቱ ላይ ብዬ የምለው ሽግግር ሂደቱ የሚሆነው እንደ በፊቱ በአንድ የፖለቲካ ቡድን ዙሪያ ላይ የተመሰረተ የፖለቲካ ማህበረሰብ አካሄድ ነው የሚሆነው ወይስ ደግሞ እንደ ሀገር በፖለቲካ ኮንቪኒየንስ ላይ የተመሰረተ አካሄድ ይልቅ በህግ የበላይነት ላይ የተመሰረተ አካሄድ ወዳለው ሀገር ነው ወይ ትራንዚሽን የምናደርገው የሚለው ነገር አይ ቲንክ ትልቁ ቻሌንጅ ይመስለኛል። እንግዲህ አሁን የዚህ የሀብት ጉዳይ አልተነሳም ገና አይደለ? በክልሎች መካከል ሪሶርስ የመከፋፈል ወይንም በጋራ የመጠቀም ወይንም አንዱ ለአንዱ በሌሎች ሀገር እንግዲህ ሲወራ እንደምንሰማው የፌዴራል መዋቅርን የሚከተሉ ሀገሮች ውስጥ አንዱ ክልላዊ መንግስት ለአንደኛው ክልላዊ መንግስት የሚገዛው የሚሸጠው ሪሶርስ ሁሉ እንዳለው ይነገራል። ወደዛ አልሄድንም ገና ስርዓቱ ላይ ነው አሁን እየተነጋገርን ያለ ነው። እና ከፍተኛ ተግዳሮት ይሆናል ተብሎ የሚታሰበው ይሄ ነው ይላሉ ሰዎች። እናንተ ምን ትላላችሁ? ፌዴራሊዝሙን ኢኮኖሚያዊ ገጽታውን በተመለከተ እሱ ላይ ገና ብዙ ውይይት ክርክር አልተጀመረም። ምናልባት በተወሰነ መልኩ የፌዴራሊዝሙ ባህሪና በጣም የጦዘው መከራከሪያ ለግጭት መንስኤ የሆኑ ያሉት ጉዳዮች ሌሎች ጉዳዮች መሆናቸው በአንድ መልኩ፣ ሁለተኛ ደግሞ አሁን ባለው ሁኔታ የኢኮኖሚያዊ ጡንቻው በጣም ፈርጠም ያለው ፌዴራል መንግስቱ ነው። ብዙ ታክስ የመሰብሰብም ስልጣን የተሰጠው ለሱ ነው። በጣም ታዳጊ ሀገር እንደመሆናችን ብዙ ገቢ ደግሞ የሚገኘውም በተወሰነ ደረጃ ከውጭ በእርዳታ በብድር የሚመጣውም ብዙ ነገሩ ፌዴራል መንግስት ጋር ነው ያለው። እሱን ደግሞ የሚከፋፈልበት ለክልሎች የሚከፋፈልበት አሰራር በአንጻራዊነት በተሻለ ሁኔታ ይታወቃል። ቀመሩ በየተወሰነ ጊዜ የፌዴሬሽን ምክር ቤት ውስጥ ክርክር ከሚደረግባቸው ሞቅ ያለ ክርክር ይደረግባቸው ከነበሩ ጉዳዮች አንዱ ይሄ ነው። በየሶስት ዓመቱ ወይ በየሁለት ዓመቱ የፌዴራል ድጎማ የሚደረግበትን ቀመር ለመከራከር እሱ ላይ ንግግር ሲኖር ያኔ ደፈር ብሎ ጫን ብሎ የመከራከር እንትንም ነበረ። ሶ በዛ መንገድ ይከፋፈልም ስለነበረ፣ በተጨማሪነት ደግሞ የኢኮኖሚ ደረጃው በክልሎች መካከል ያለው ልዩነት በጣም የሰፋ አንዱ ጋር የሆነ አይነት የተፈጥሮ ሀብት ነዳጅ ወይ እንትን ኖሮ እዛው እየያዘ በጣም ሀብታም የሆነበት ሌላው ጋር
እንደዛ ስላልሆነ እስካሁን ብዙ ያከራካሪ አልሆነም። ወደፊት ግን ሊያከራክር ይችላል። የታክስ መሰብሰብ ስልጣኑ ወይ ወደ ፌደራል የፌደራሉ በዛ የሚል ክርክር ሊነሳ ይችላል። የሆነ የተፈጥሮ ሀብት ደና ተርቀም ያለ ገቢ የሚያስገኝ አንዱ ቦታ ሲገኝ ያኔ ክርክር ሊሆን ይችላል። ለምሳሌ አሁን ናይጄሪያ ነዳጁ ሰብሰብ ብሎ አንድ ቦታ ነው ያለው። ነዳጁ ከዛ ይገኛል ይሰበሰባል። ከዛ እኛ በቂ ተጠቃሚ አይደለንም፣ የተፈጥሮ ላይ የሚደርሰው ጉዳት እኛ ተጎጂ ነን እንጂ ከዚህ የተፈጥሮ ሀብት እኛ አካባቢ በመገኘቱ እኛ ተጎዳን እንጂ የተጠቀምን አይደለም ይገባናል ብሎ የሚከራከር አለ። አንዳንድ ሀገሮች ጋር ደግሞ የሆነው ቦታ የሆኑት ክልሎች በጣም በኢኮኖሚ የደረጁ የሆኑና ፌደራል መንግስቱ ከነሱ ታክስ አድርጎ ለሌላው አካባቢ ያሰራጫል ያከፋፍላል ኢፌክቲቭሊ እና እንደውም እኛ እኮ የተጎዳን ነው ከኛ እየተወሰደ ለሌላው የሚል አይነት ክርክር ይመጣል። እኛ ጋር በጣም በቅርብ ጊዜ እንደዚህ ያለ ክርክር ውስጥ እንገባለን ብዬ አላስብ። በዋነኝነት የመንገድ ትምህርት ቤት ሆስፒታል ኩል እየደረሰን ነው ወይ የሚለው መሰረታዊ ነገር ሲሆን ዩኒቨርሲቲ አሁን በቅርቡ እንትን የነበረው ባለፉት እንት አመታት ዩኒቨርሲቲ እኛም ጋር መከፈት አለበት ዋና ዩኒቨርሲቲው ካልሆነ ካምፓሱ ይድረሰን የሚል አይነት ጥያቄዎች ይነሳሉ። ከዚህ ውጪ ገና ወደዛ አልደረስንም ነው። አዎ ይመስለኛል። እንግዲህ ኢህአድግና በፓርቲ ውስጥ ያሉ ድርጅቶች ከሌሎች ተቃዋሚዎች ጋር የሚያካሂዷቸው ስምምነቶች፣ አሊያንሶች እንደዚህ እናያለን። እነዚህ ስምምነቶች፣ ትብብሮች ወደፊት ምን ይዘው ይመጣሉ ብላችሁ ታስባላችሁ? እንግዲህ የግንባር ወደ አንድ ውድ ፓርቲ የመሄድ ጉዳይ ይነሳል። እርግጥ ውሳኔ ወይም ውይይት አልተካሄደበትም፣ ሀሳቡ እንደተነሳ ሰምተናል። የአጋር ድርጅቶች ጉዳይ ይኖራል እዚህ ውስጥ እና እስከዛሬም እንግዲህ ረጅም ጊዜ በአጋርነት የቆዩ ድርጅቶች ናቸው። ከእነሱም ጋር ያለው ግንኙነት አንዳንዴ ችግርም ውስጥ ሲገባ እንመለከታለን እና እዚህ ላይ ምን ይዘው ይመጣሉ ብላችሁ ታስባላችሁ? ኢህአዴግ አንዳንዱ ኢህአዴግ የለም ይላል። ቅድም ካነሳ ነው ክርክር ጥያቄ በመነሳት ይመስለኛል። ደግሞ ኢህአዴግ ተመርጦ ስልጣኑን የያዘው ፓርቲ ነው። በሚቀጥለው ምርጫ ምን እንደሚሆን አናቅም እና እዚህ ላይ ሀሳብ ስጥ እስቲ ሰለሞን፣ ላንተ ልስጥ። ይሄን ኢህአዴግ እንደ ቀድሞ አያያዙ ወይም አካሄዱ አለመሆኑ አይ ቲንክ ሁሉም ስምምነት የሚኖረው ይመስለኛል። ያ ማለት ኢህአዴግ አልቆለታል ወይ? እሱ እንግዲህ ገና በሂደት የምናየው ነገር ይመስለኛል። እንደ በፊቱ ግን ኢህአዴግ የነበረው አቋም በአሁኑ ሰዓት እያየ ነው አይደል? እሱ ከእሱ ጋር የሚመጡ የተለያዩ ውጥረቶች ይኖራሉ። ያ የሚሆንበት ምክንያት ምንድን ነው? በፊት የሚካሄድበት የነበረው አካሄድ ሲቀየር ከዛ ጋር የሚመጡ የለውጥ ሂደቶች የሚያመጡት ውዝግብ ይኖራል። በዛው ውዝግብ ሂደት በኢህአዴግ ሜምበርስ መካከል የሚፈጠር የተለያዩ ጉዳዮች አሉ። ኦኬ፣ ይሄ እንግዲህ አንድም ምናልባትም ይሄ ለእኛ ምንም መሆን የለበትም ነበር። ለእኛ ግን በጥያቄነት አንስተን እንደ ሀገር ጉዳይ የምንወያይበት ምክንያት ምንድን ነው? በሀገሪቱ ህልውና ላይ በፖለቲካው፣ በኢኮኖሚው፣ እንዲሁም በሰላምና ጸጥታው፣ በህግ ማስከበር ዙሪያ የራሱ የሆነ አንድምታ ስላለው አስፈላጊ የሆኑ የሚታየው እንግዲህ አሁን ይሄም ቅድም ካልነው ጋር የሚገናኝበት የራሱ የሆነ ነገር አለ። ወደ አዲስ የፖለቲካ ምዕራፍ እየተሸጋገርን ያለንበት ጊዜ ላይ ነው ያለ ነው። ኦኬ፣ ያ አዲስ የፖለቲካ ምዕራፍ ምን ይመስላል? ገና እሱን ስላላወቅ ነው አሁንም የእኛ ፖይንት ኦፍ ሪፈረንስ እየሆነ ያለው የበፊቱ። ምናልባት መሆን ያለበት ምንድን ነው? ምን መሆን አለበት? ኦኬ፣ በአዲሱ ምዕራፍ ውስጥ የሚለው ነገር ነው መምጣት ያለበት የሚመስለኝ። የፖለቲካ ፓርቲዎች እንደ ገዢ ፓርቲ ኢህአዴግ ወይም ደግሞ ተቃዋሚ ፓርቲዎች ይህ ሀገር በዚህ ምክንያት የዚህ አይነት የፖሊሲ አቅጣጫ በኢኮኖሚው፣ በፖለቲካው፣ በተለያዩ ጉዳዮች ላይ ነው ሊኖረው የሚገባው። ስለዚህ በዛ መሰረት ተመስርተው ህዝቡ ስልጣን እንዲሰጣቸው ጥያቄ የሚያቀርቡበት አግባብ አይ ቲንክ አሁን በዋነኛነት የሚጠበቀው የተለያዩ ወገኖች ምንድን ነው በሚቀጥለው ምርጫ ዙሪያ ምን አይነት መግባባት ላይ ነው የተለያዩ ፓርቲዎች የሚኖራቸው። ለምሳሌ በ2012 ላይ ይሆናል ወይ ወይስ አይሆንም ወይ? ምክንያቱም ከሆነ ይዘግ የሚላለ አሁን የሚላለ ከሆነ ደግሞ በምን አይነት አግባብ ነው የሚሆነው? በምን አይነት አግባብ ሲባል ይሄንን ለማድረግ የሚያስችል የህግ መዋቅር አሁን አንዱ እየተሰራ ያለው በካውንስሉ የአተርኒ ጀነራል ኦፊስ በአቋቋመው ካውንስል ምንድን ነው የተለያዩ ህጎች ላይ ሪፎርም ማሻሻያ እየተካሄደ ያለበት አንዱ የሚመለከተው ይሄንን ነው።
የህግ ማዕቀፍ ማሻሻያ ሊኖር ይገባል። የምርጫ ቦርዱ ሙሉ በሙሉ መዋቀር መቻል አለበት። ከዛ ባሻገር ደግሞ በየደረጃው ይሄንን ለማስፈጸም የሚያስችሉ አካላት የህግ የፍርድ ቤት አካላት ኃላፊነት ይኖርባቸዋል። የተለያዩ ተቋማት ይሄን ለማስፈጸም የሚያስችል ፖለቲካዊ ሰላም ተቋማዊ ሁኔታ ላይ ናቸው ወይ? ያንን ለማድረግ ምንድነው የሚያስፈልገው? አይ ቲንክ እነዚህ ጉዳዮች ላይ ሰከን ያለ መግባባት መኖር መቻል አለበት ይመስለኛል። ምክንያቱም እነዚህ ላይ መግባባት ከሌለ ወደ ምርጫ ቢኬድ እሱ ደግሞ የሌላ ውዝግብ እንዲሁም ደግሞ የሰላም ማጣት ምክንያት ሊሆን የሚችልበት አደጋ ስላለ ከዛ አኳያ በተለያዩ ፖለቲካ ፓርቲዎችና በገዥ ፓርቲ መካከል የሚደረጉ ውይይቶች ለነዚህ ጉዳዮች ምናልባት መፍትሄ ሊሆን በሚችል መልኩ የጋራ መግባባት ላይ ሊደርሱ የሚችሉበት አካሄድ ቢመጣ ከዛ ባሻገር በርግጥ አጠቃላይ የሆነ ምንም እንኳን ይሄ አሁንም ገልጾ ነገር የፖለቲካ ፓርቲዎችን ብቻ የሚመለከት ጉዳይ አይደለም። የተለያዩ የህብረተሰብ ክፍሎችን እያንዳንዳችን እንደ ዜጋ የሚመለከት ጉዳይ ነው። እንደ ሀገር የጋራ መግባባት መሰረታዊ በሚባሉ ጉዳዮች ዙሪያ የጋራ መግባባት መኖር መቻሉ እጅግ በጣም ወሳኝ ነው። እነዛ መሰረታዊ የሚባሉ ጉዳዮች ላይ የጋራ መግባባት ካለ ሁላችንም በዛ ማዕቀፍ ውስጥ ልዩነታችንን ይዘን በሰላማዊ መንገድ ያንን ልዩነት እያራመድን መንቀሳቀስ የምንችልበት ሁኔታ ነው የሚኖረው። ያ መግባባት በሌለበት ሁኔታ ግን ለግጭት ልዩነት የግጭት መንስኤ የሚሆንበት ሁኔታ በጣም ከፍ ያለ ስለሚሆን ምናልባትም ይሄ ሀገር እንደ ሀገር ይሄም የሽግግር ሁኔታ ያመጣው አንድ ትልቅ የሆነ ኦፖርቹኒቲ ተብሎ ሊወሰድ የሚችለው ይሄን ሊያደርግ የሚያስችል አጋጣሚ ነው ወይ? ያንን አጋጣሚ እንጠቀምበታለን ወይ የሚለው ጥያቄ ነው። እንግዲህ የልማታዊ መንግስትን አላማ ለማሳካት ስልጣን በምርጫ ሳይተጓጎል መቀጠል አለበት የሚለው ያንድ የአውራ ፓርቲ ሐሳብ አለ። ባንድ በኩል አሁንም ያይነሳል ያንን አጥቶ መሄድ አያስፈልግም የሚል ቡድን አለ። አግላይ የሆነው ብሔራዊነት ጠቅላይ የሆነው ኢትዮጵያዊነት መካከለ ያለው ቅራኔ ብዙዎች የሀገራችን ትልቁ እንቅፋት ይሄ ሁለቱ የተለያየው ተጻራሪ ፍላጎት መጓተት ችግር ውስጥ ይከተላል የሚል ሐሳብ አለ። እነዚህን አያይዛችሁ እስቲ ሐሳብ ስጡበት ደግሞ ጌዲዮን። እሺ፣ እነዚህን ጉዳዮች ለመለከተ ማንሳት የምፈልገው ሐሳብ ምንድን ነው? አሁን ባለው የፖለቲካ ውይይትና ክርክር ላይ ሁሉም አንዳንዱ ሙሉ የኢትዮጵያን ህዝብ ወይ የሆነውን ክፍል በእርግጠኝነት እንደሚወክል የዛን ህዝብ የዛን አካባቢ ነዋሪ ሐሳብ እንደሚያቅ ጥቅሙን ለማስከበር ከሱ የተሻለ እንደሌለ ሁሉም እንግዲህ አፉን ሞልቶ ነው የሚናገረው እና እንደ ወኪል ደግሞ እንዲህ ነው መሆን ያለበት ብሎ አጽንኦት ሰጥቶ እንደዚህ ካልሆነ ብሎ በጣም አስረግጦ ይከራከራል። ግን ግልጽ የሆነው ነገር ለእኔ የሚታየ ነገር ምንድን ነው? እስካሁን የተኛውን ፓርቲ ርምብ በፍትሐዊ ምርጫ ነጻ በሆነ ምርጫ ተፎካክሮ የውክልና ተሰጥቶኛል ለማለት አፉን ሞልቶ መናገር በሚችልበት ደረጃ ላይ አይደለም ያለው። ሁሉንም ፓርቲ የሚመለከት እውነታ ነው። ከዚህ የተነሳ አሁን ላይ በቃ ዘላቂ የሆነ የረዥም ጊዜ ጉዳዮችን በሚመለከቱ ጭብጦች ላይ ሳይቀር እንዲህ ነው መሆን ያለበት ብሎ ለመናገር ስልጣን ወይም ኃላፊነት ወይም ማንዴት አለው ይሄኛው ፓርቲ ወይ ያኛው ፓርቲ ማለት በጣም ያስቸግራል። ስለዚህ እነዚህ ጉዳዮች ላይ በደንብ ለመነጋገርና ለመደራደር ለመወያየት አንደኛ አውዱ ራሱ መስተካከል አለበት። ገና አቧራው ሰከን ማለት አለበት። እነዚህን የመሳሰሉ ትላልቅ ጉዳዮች ላይ የምንፈልገው ልማታዊ የሚባለውን አይነት መንግስት ነው ወይስ ኒዮሊብራል የሚባለውን ነው ወይስ ሌላ ሶስተኛ አለ ወይ አራተኛ አለ? ብሔርተኝነት፣ ኢትዮጵያዊነት፣ የኢትዮጵያ ብሔርተኝነት ወይ የሆነ ሌላ አይነት ብሔርተኝነት የሚጠቅመን የሚበጀን የሚሻለው የተኛው ነው የሚለውን እነዚህ ሁሉ ክርክሮች ዛሬ ወይ ተነጎዲያ ወይ በዛሬ ዓመት ወይ በሁለት ዓመት በሶስት ዓመት የሚፈቱ አይደለም። እነዚህ ትላልቅ ጉዳዮች ላይ ያለው ክርክር ለረዥም ጊዜ የሚቀጥል ነው። በጣም መዋቅራዊ የሆነ ማህበረሰብ ውስጥ የሆነ አይነት ለውጥ እስከሚመጣ በኢኮኖሚ በፖለቲካዊ ወይ በማህበረሰባዊ እውነታ መዋቅራዊ ለውጥ እስኪመጣ ድረስ በእነዚህ ጉዳዮች ላይ ክርክራችን ሊቀጥል ይችላል። አሁን መስማማት ያለብን የሚመስለኝ እኔ በጣም ዝግ ከሆነ ሁኔታ ወጥተን ሽግግር ላይ ያለን እነዚህንም ሆነ ሌሎች ጉዳዮች ላይ ያለንን ልዩነት የምናስተናግደው እንዴት ባለ ማዕቀፍ ነው? ተከራክረን ማን የሚዳኘን? ክርክራችን ንግግራችን በምን ማዕቀፍ ውስጥ መሆን አለበት? ዛሬ እኔ ክርክሩን ረታው ቢባል ህዝብ ቢመርጠኝ ከዛ ማረግም አልችለውን ሊፈቀድልኝ የማይገባው ነገር ምንድን ነው? ያኛውም
ሰለሞን ዛሬ በምርጫው ቢሸነፍ ከዛ እየተከራከረ እሱ ደግሞ ሰቡን አሳምኖ በሚቀጥለው ማሸነፍ ይችል ዘንድ የሚያስችል ነጻ የሆነ ፍትሃዊ የሆነ ዲሞክራሲያዊ የሆነ አካሄድን ይህንን ደግሞ እውን ማድረግ የሚያስችሉን ተቋማትን አሰራርን ስርዓትን እንዴት እንገንባ የሚለው ላይ ነው አሁን አትኩሮቱ መሆን ያለበት። አይ እውነት ያለው እኔ ጋር ነው፣ እኔ ነኝ ትክክል፣ አቀኛው እኔ ነኝ፣ ለህዝብ ወገንተኛው እኔ ነኝ፣ ሌሎቻችሁ እንዳለ ጥጋችሁን ያዙ ጸጥ በሉ የሚለው አስተሳሰብ ያን አይነት ልማድ እሱ ነው መቅረት ያለበት። አሁን በፖለቲካ ፓርቲዎቹ መካከል እነዚህ ያሉ የስርዓት የተቋማት ጉዳይ ላይ ውይይት ተጀምሯል። እሱ ነው ተጠናክሮ መቀጠል ያለበት የሚመስለኝ። ከዛ የጨዋታው ህግ በደንብ ከሰመረ ሜዳው ይሄ ነው፣ እዚህ ውጪ ወጣ ኮርሽዋል ማለት ነው፣ እዚህ ውስጥ ነው የምንጫወተው፣ ህጉ ይሄ ነው የሚለው ላይ በደንብ ከተግባቡ በኋላ ወራኖቹ ወራንኳር ጉዳዮቹ መግባት ችግር አይኖርም። አሁን ግን የሁለቱን ቀደም ተከተል መረበላለቅ ሽግግር ላይ ሆነን አንኳር ጉዳዮችን አሁኑን ወስኜ እኔ በመለው መንገድ ካልሆኑ የሚለው አዝማሚያ እስከዛሬም ብዙ ዋጋ አስከፍሎናል። አሁንም ያገኘነውን እድል አሳጥቶን ይበልጥ ጦስ ሊያመጣ ይችላልና በከፍተኛ ኃላፊነት ስሜት ሰከን ብሎ ይህንን ጊዜ በአግባቡ መጠቀም ያስፈልጋል ብዬ አምናለሁ። ሰለሞን ጫወት በቀደም ያልከኝ ነበረ በሰዎች በጎ ፍቃድ የተመሰረተ ሳይሆን በተቋማት የተደገፈ የህግ አገር መሆን የመጀመሪያው ስራችን መሆን አለበት ስትል ነበር እና እዛ ላይ ጨምርበት ጌዲዮን ካለው ላይ ቅድም እንግዲህ አንዱም የጠቀስኩት ይህን ነው። ምንድን ነው በአንዱ በዚህ ሂደት ውስጥ በተለይ ደግሞ አዲሱ የፖለቲካ ምዕራፍ ምን እንደሆነ ማን ነው የሚወስነው? እንዴት ነው የሚወሰነው? በምን አካሄድና አግባብ ነው የሚወሰነው? የሚሉት ጉዳዮች ሁሉንም ሰው እያነጋገረ ያለ ጉዳይ ነው። ከዛ አኳያ ስታዩ አሁን ጌዲዮን ያስቀመጠው አካሄድ በጣም ተገቢ የሆነ አካሄድ፣ እጅግ በጣም ትልቅ የሚባሉ የተለያዩ ጉዳዮች አሉ። ሀገሪቱን የሚያከረኩ አንቺ ያነሳሻቸው ፖይንቶች ምንድን ነው ስሙ አህዳዊ ኢትዮጵያዊነት ወይም ደግሞ ብሔርን መሰረት ያደረገ ኢትዮጵያዊነት ወይም ብሔርን መጀመሪያ የሚሰጥ ኢትዮጵያዊነት የትኛው ነው የትኛው? በታሪኩ ዙሪያ እጅግ በጣም ስምምነት ላይ ለመድረስ የሚያስቸግሩ የተለያዩ ጥያቄዎችና ክርክሮች ይነሳሉ። ስለዚህ በእነዚህ ዙሪያ ለዛ ነው ቅድም የጋራ ሀገር መግባባት የሚለው ጉዳይ በጣም መሰረታዊ ነው ብዬ ያልኩት። ያንን ለማድረግ ግን ምን ያስፈልጋል? በምን መልኩ ነው ይህን ማድረግ የምንችለው? ኦኬ፣ ያን ለማድረግ የሚያስችል ማዕቀፍ መፈጠር መቻል አለብን። ኦኬ፣ ያ ማዕቀፍ ምንድን ነው? ይሄኛው አሁን ለምሳሌ ግልጽ አይደል፣ በምን አይነት ማዕቀፍ ውስጥ ነው ይሄ ነገር የሚደረገው? የተለያዩ የህብረተሰብ ክፍሎችን የሚወክሉ የተለያዩ ድርጅቶች፣ ተቋማት፣ ግለሰቦች ከፖለቲካ ፓርቲ ውጪ ማለት ነው። ምክንያቱም ለዛ ነው ለፖለቲካ ፓርቲዎች ብቻ የሚሰጥ ጉዳይ አይደለም። አንዳንዱ ጉዳይ እጅግ በጣም መሰረታዊ የሆነ ጉዳይ ስለሆነ ለፖለቲካ ፓርቲዎች የሚተው ከሆነ አሳዛኝ የሆነ ውጤት ሊያመጣ ይችላል። ስለዚህ ከዛ አኳያ መታየት ያለበት ነገር ይመስለኛል። እና አይ ቲንክ ለዛ ነው አሁን የሚደረገው አካሄድ በዚህ የትራንዚሽን ወቅት ሲግናል ያደርጋል። የእኛ የፖለቲካ ካልቸር በአንድም ይሆን በሌላ መልኩ ሲግናል ላይ በጣም ሲምቦልስ ላይ በጣም ትኩረት የሚሰጥ በተለይ ደግሞ ከመንግስት የሚመጡ ሲግናሎች። ስለዚህ መንግስት የህግ አግባብን የህግ የበላይነትን ህገ መንግስታዊነትን በሚያከብር መልኩ ሲንቀሳቀስ የራሱ የሆነ ትርጉም አለው ለሌላው የህብረተሰብ ክፍል። ያም የሌላው የህብረተሰብ ክፍል ያን በዛ ተቃኝቶ ነው እንትን የሚለው። አሁን ለምሳሌ አንድ ፌደራል ሲስተሙ አንድ ትልቅ የሆነ እጅግ በጣም ጥሩ የሆነ ያመጣው ለውጡ የምለው ምንድን ነው? በሃይማኖት በቋንቋ በተለይ በቋንቋና በባህል ላይ ያለው ልዩነት እንዴት ሁላችንንም ሪች ሊያደርግ የሚችል እንደሆነ ግንዛቤ ያገኘንበት ሁኔታ፣ የአንዱ ባህል የበላይ የአንዱ ባህል የበታች የሚለው አስተሳሰብ እንዴት የበከተና የወደቀ አስተሳሰብ እንደሆነ ግንዛቤ ላይ እንደደረስበት የሆነበት አካሄድ መምጣቱ ይሄ ምኑ ያመጣው ነው? ህገ መንግስቱ ይሄ ነው ብሎ አስቀመጠ፣ የፌዴራል ስርዓቱ በዛ መልኩ ተቃኘ። ያ ለሌላው የህብረተሰብ ክፍል ኢንክሉዲንግ አሁን ለምሳሌ በካልቸራል ፕራክቲስ ደረጃ የምናየው አንዱ ትንሱ። ስለዚህ ከመንግስት የሚመጡ ሲግናሎች በእነዚህ ጉዳዮች ዙሪያ እጅግ በጣም ትልቅ የሆነ አንደምታ አላቸው በህብረተሰቡ እታች ወርዶ በሚያደርገው መስተጋብር ላይ። እና አንዱ አሁን ያለብን ችግር ምንድን ነው? ሁሉም አይ እኔ ነኝ እውነት ያለኝ እያለ ተደራድሮ ለመግባባት ሳይሆን አሸናፊነት እና የበላይነትን ለማስፈን የሚካሄድበት አካሄድ
ነው ያለው የኛ የፖለቲካ ታሪክ የሚያሳይ። ከዛ መውጣት መቻል አለብን እና ተደራድሮ በመግባባት አንድ በጣም ከሁሉም በላይ ደግሞ ኢምፖርታንት የሆነው በህግ የበላይነት በህግ አግባብ ላይ ሁሉም እናደርገው ነገር በህግ አግባብ ላይ ተመስርቶ እንዲሄድ የሚደረግበት አካሄድ መፈጠር መቻል አለበት። ለዚህ ቅድም እንደተባለው የተቋማት ሚና እነዛን ተቋማት ውስጥ እነዛን ተቋማት የሚመሩ እንዲሁም ደግሞ የሚያሰሩ ሰዎች ያላቸው ብቃት ከዛ ባሻገር ደግሞ እነዚህ ተቋማት የሚሰሩበት የአሰራር ሂደት በተለይም ደግሞ የሚመሩባቸው መርሆች እነዚህ ነገሮች በአንድም ይሁን በሌላ መልኩ በህግ ማዕቀፍ ላይ ተመሰረቱ ከሆነ ሁሉንም ሰው ሊያስማማ የሚችለው ያ ነው እንጂ በኃይል ላይ የበላይነትን ነው የበላይ ነኝ እኔ ወይም ደግሞ እኔ አሁን የኔ ነው ጊዜው በሚል አይነት አካሄድ የሚመጣ ነገር ከሆነ ተመልሶ የበፊቱን አካሄድ ላይቀለብስ በሚችል መልኩ እንድንሄድ የሚያደርግበት ሁኔታ ነው የሚኖረው። ስለዚህ አይ ቲንክ በጣም ወሳኝ የሆነ ነገር በአሁኑ ሰዓት ምንድነው? አንደኛ በተለያዩ ቦታዎች እየተፈጠሩ ያሉ የተለያዩ አለመረጋጋቶች እነሱ ሴትል የሚያደርጉበት አካሄድ የሚፈጠርበት ሁኔታ ቢፈጠር በጣም መልካም ነው። አንድ እሱ ነው። ሁለተኛ ነገር ደግሞ የሚቀጥለው የፖለቲካ ምዕራፍ በምን መልኩ ነው የተለያዩ የፖለቲካ ፓርቲዎቹኑ የፖለቲካ ግንባሮቹኑ የፖለቲካ አካሄዶች በምን መልኩ ነው በዛ በሚቀጥለው የፖለቲካ ምዕራፍ ውስጥ የሚንቀሳቀሱት የሚለውን ነገር እሱን ለመደራደር እንዲሁም ደግሞ ስምምነት ላይ ለመድረስ የሚያስችል አካሄድ ምናልባትም ዩዥዋሊ የሚባለው ምንድነው የሆነ አይነት ፍኖተ ካርታ ቢኖር በዛ መሰረት ነገሮች እየተተገበሩ ቢሄዱ የተሻለ ይሆናል የሚል እምነት ነው ያለ። እንግዲህ ቀድሚ የህግ ማሻሻያዎቹን አንስታችኋል። በቅርቡ ደግሞ ሁለት አዋጆች ወጥተዋል። ያስተዳደር ወሰንና የማንነት ጉዳዮችን በሚመለከት ኮሚሽን እንዲቋቋም አዋጅ ወጥቷል። ሌላው የእርቀ ሰላም ኮሚሽን ነው እና የህግ ማሻሻያዎቹን ለጊዜው ተወትና አድርጋቸውና በተለይ ያስተዳደር ወሰንና የማንነት ጉዳዮች ከፍተኛ ተቃውሞ ነበረበት፣ የህገ መንግስት ጥሰት አለበት የሚል። በሌላ በኩል ደግሞ ብዙ አይነት ግጭቶች አሉ በሀገራችን በወሰን ጉዳይ በማንነት የተዋቀልኝ ይሄኛው እዚ ነው ያኛው እዛ ነው በሚለው ጥያቄዎች እነሳሉ። ይሄ መፍትሄ ዞልን ይመጣል ወይንስ ተጨማሪ ግራኔ ውስጥ ይከተናል የሚለውንም አብራቾ በታዩት ብዬ ነው። የእርቀ ሰላም ኮሚሽንም ደግሞ እንደዚሁ ላለፉት 20 አመታት በላይ ስለ ብሔራዊ እርቅ ይነሳ ነበር። በተለይ በተቃዋሚዎች በኩል እዚ ሀገር ላይ ብሔራዊ እርቅ ያስፈልጋል የሚል ጥያቄዎች ነበሩ። በመንግስት በኩል ይሄ ሳይደገፍ ቆይቷል። ዛሬ በመንግስት ስለ ተደገፈ አዋጅ ወጥቷልና ይሄ ኮሚሽን ስራውን ይቃ እና ምን መደረግ አለበት ብላችሁ ታስባላችሁ? ከሌሎች ሀገሮችም ልምድ እያጣቀሳችሁ ሀሳብ መስጠት ይቻላል። አድማጮቻችን፣ በዚህ በሁለተኛው ጠረጴዛ ላይ የቀረበው ውይይት በዚህ አበቃም። ለነዚህ ለተነሱ ሁለት ነጥቦች ሳምንት ተወያዮቹ መልስ እንሰጥበታለን ብለዋል። ለዛሬ ተዘጋጀው እዚህ ላይ ደመደማል። ሸገር ካፌ ሸገር ካፌ ሸገር ካፌ